السلام عليكم ورحمة الله وبركاته. صباح الخير. هو يبزي اوريدي زي حذر. يا صباح الخير حبايبنا، اهلا وسهلا. الماستر ريك صباح الخير، كيف يحضركم؟ قال لهم نبدك اسكم، قال لهم كا نب تاش مغني لكم اللو مالتي اسكي يسمع انت اللو يسمع اللو ان شاء الله يسمع انت اللو كأدس لي مالتي زخونه سبكا زي فيديو زي تسمعوا شير مقبور ونتيوم كالوت تريفهم زلوها تانيهم كسمعون مالت إن شاء الله. يا اوريدي كاميرا دالي نت يا ابي يوتيوب كاور ده حسي بيجين يا جين كم كما anyway تاجبر يا لايف تقلل لايف فيديو غير كا مزرق حي قلل لانه نتي سب ابي يوتيوب زخير له تي يوتيوب ده خير كا تلزلو مالتي الصغار زي بزوحات سبات زجا كم زي تحشمو زوحون كمار لهم بزوحو قزي اتيوم تفلتونا اتيوم دي بزوحات سبات تحفو ليهم نتعابين هبزي هبزي برايبت كاتدو ولو مالتي كاس مرولكم زدن اللي ويكا خزارة ولا ريلي زر لهم عبد الله بزوح قزي ابزيا كتزارو كلهم بزعب عفار بزعب عفار ده تزارب كده تزارب تبلوني سبات لهم يا انت اقول لكم ده ليه نتيوم سبات زيوم maybe دحركم تكذا تقولون سبات تيوم ده تفلتوني تخونوا مبارة تي تفلتوني يخون ناتي ابزيا فيسبوك صار 4 ساعات ميتي زجنا برني ويكا ابزيا عن قرر زبلن ابزيا خزار بالله زقددن ناتي حبرت سب أبدًا كل زغمت ناتو تراه بعبي غات تهز بي إثرا قبل علو زور زلوها بي من قديك تزغل عقمي يقبر مالتي انت بحاجة انت بخالي انت نريو نقراتك انت تقرار منا نخدر له من قدي مالتي اجي ماي بتيوم دايت فولتو سوات تي نوح سلز قبرنا بزي فيسبوك ابزي حج ساعات تكاتات لنا زلوهم سوات مبرهي كونكم خنقركم مالتي ان شاء الله حجي نمتاي ناي نغهو زي زار ولكم الله حنقولكم نات اصل زغني حجي خات قبول يخم هراي التاني اذا حسبوا زلغو نات اصل زغنكم حنقولكم حجي ولا حنتي اي تدرابشكم نالكم قاسيلكم ازي اب حنقولكم كاتوي مالتي حجي بقر من قدكم زي فيديو زي خاشر غبروا ما انتي كرداكم صبو غيري تيم بون سيتيكم زلهم وبعراتكم كنكم تسبع زلهم تشمخون لكم ان شاء الله يا بجمري اكيد ناتي شبي فولتو لومي شبي من لاي ويكا خلى لكم اي تاشمو يبلون ابزي نوح زغر ناس تقولنا والدي قلت انت وليت فولتوني شبي عبد الله عثماني بزي ريس عفار ابشر هالبيدي خا ريس عفار يفلت اتي قبل علتين كان زادات قبل علتين حزبي زورد لانه ابتناي قالت حبرت سب فلس لديك ابتناي زورد ترحيو زفلت ناتوم كا كجلت ناتوم كزارب ناي جدن سيل زغوني كل جزء حزب عفار كبهال كله انتهي رأيكم قال يخوم عفار كنت اليوم ازي عبروسكم زلو ود بالو زيان ود بات كا عدو ازي كنت اليوم زبلو رئيتو اللاتكم عبروسهم زغين اي كونان كندي جزي بيتي كندي جزي تجاري بلو عفار كن جنت اللي نزول ولا وساعات يلا كمخا حاسبه ما يفول الدنيا تجنت لهم نابيم كخول تبلت تاخد بديا تجنت لهم نابيم كخول زخود بو تقول لهم كسب كن جنت اللي نخا زبالة عفار يلا ايرتلايت اللي نانيا زبالة عفار يلا بعبي تي ايرتلايت بال عفار كم جات فولت وات اليان ب
عصبي اتي ازي تليان انت سري هو زي هاجر زي ها تليان كا خاب عصب سلزاته او خيني تنبقوا نزي هاجر زي ايرترا تبهال مالتي جي حزب عفركا نزي ايرترا تبهال هاجركا كام هاجرهم قال ايتي هاجر سلدي بولم يم يس احوات هلو يوم باب سلسته باربعتي تمام ايلم زلو بكالي بوتاتات زلو حزب عفر هلو يوم زيان سبات زيوم يحواتكم اليوم يس يحواتنا يوم مزيون سبات زيوم كين هاجر يفلا لينا يو هاجر ناها إيرتراويان السمكة أبتي سلستة هاجرات تما إيلم زنوبرو يوم حدا حدا جزي سمعي سومال أب سومال اللو زبلو أب سومال غا عفار كا إيلن بقرم قدخون كنغركم دلي مالتي عفار زنوبرو لا أب جوتي إثيوبيا إيرترات راحي أب سين سلستة بوتاتات يوم زنوبرو التيوم أب إيرترات زنوبرو عفار إيرترا عفار يوم أب إيرترا يوم زنوبرو أبي تبي أزن أبرو عفار يتبي أو يانيوم أبي تبي أمزن أبرو أب جبوت أزن أبرو عفار كا جبوت أو يانيوم أب جبوت أمزن أبرو استفلا لي هاجرات استفلا لي تشمز اللوم مالتي زيون سبات زيون أب تزن أبرو لا ويك أب تزن اللوم بوتا تخاب أبرو كام ماري ولا حنتي قجت كرم حجي أي نبرن حج غمان كله يكلني تقدم زين دبرة أجمع متي كيلني أبز جزازي 21 سنتري سبات كاب خامي من قديم الفاور بخامي من قديم تاش مز قبرو يفلت مالت السل زغني تي زلو نجر مالتي كالي مرحبا كالي نجر بزح جيزي عبد الله بزعب عفار كنا زارب كلنا ويك اب زعما عفر كان الكل له نمت هنا قالوا تحبرت سوا يطلع لنت بلون سبات الله حري بزعما من يخزارة بزعما كناما انا كناما عبد هاجر مسيا كم زلو يفلتي عبد السوز نبر البوتا انت هاي اجم الله هو كفلت اكلني ابل علي ابتي ما نم يرثا وزلو اجم كم زلو يفلتي انت بفلي وتعاو جن انت هاي يفلتي سي تودخنا وبعلو انا خمز لاني قبل كله يس انا ولا كمزي اخين له قبل يا خلي انت تغرينيا كمزي اتبدل له قبل تغينو يس انا خا تبدل له مو تبدل لا انت غينا تبدلنا كله كم سرعه زين تغينو دين قالو صحابيرنا زيات مت نو الصحه اي تبدل كان سخا وتعب كان انا كبا خلى علي وتعلني انا كبا خكب نون لكم زباله يسرني كم تغينو تسامع وي كترادا اي تخليني ها مالتي اجي ازي وتي تقم زمت زمت مالتي اجي انا اقول لك اذا ابزي عمتي زعقرقرلون زاربولون زقايرلون نايتي ابير ترازلو ناتي حبرتسب بسلام كنبرن بتزلو وناتو تأجاتاتن بتزلو ناتو نجارات بحلو ناي ونو خو وانت راحي ناتي قال سمالتي قال نسبة عفر انت بدل اللو انت هاي تبديلو كنبل خلنا كله تبديل نسبة عفر بخلو تبديلو أهو العلو زي ورانا نجاريلا maybe dateful سبات اي تسانيو يا نمنتاي عليك نقراك اخول له راح تفلي تخليها مجمريا مجمريا حزب عفار 99 شات نت 99 شات بعفار يمزارو انت تقرني از زارب ويتي عرب زارب حبرتسب ازيو وحد راح اي وابير راح كاباي مالتي ده انت عرب مو نقرفا انت عمق تقرني از زارب 1.1% انتليو زغان نيكونن ابو غزا عدو ب من تاي نبرالو با استرغامي نبرالو ابو غزا عدو بخالي حبرتسب حنت معلت نفسو اما حاديرو دا يفلت حبرتسب عفاد راهي ندعي نايتم قالو سبا تاي سالني انا خبز فلتا عبتي دانكلت بهال بوتا حانت معلت بودي دانكاليا ويكا بود عفرت محاد رايت فلدني بيت مرتي تغينو حكم النان تغينو ممحدار تغينو
ኢቨን ኣብቲ ውሽጢ ዓዲ ዘሎ ብኩሉ ነገር በቲ ብካሊእ ቋንቋ እዩ ዝመሓድር፣ ብካሊእ ታሽሙ እዩ። እንደገና ኣስተርጓሚ መፂ እዩ ዘመሓድሮ፣ ኣስተርጓሚ መፂ እዩ ታሽሙ ዝገብረሉ። እሞ ኣነ ኣብ ኤርትራ ወዲ ዓዲ ወዲ ተ ዓዲ ኮንኩም ማለት እዩ ብኣስተርጓሚ መሓደር እንተኮይኑ ንምንታይ ብቋንቋ ክመሓደር ዘለ? እዚዩ ቀዳማይነት ናተ ቀልሲ ቀዳምነት ቃልሰይ እዚዩ ብቋንቋይ ኣብቲ ኣነ ዝነብረሉ ቦታ ብቋንቋይ ክመሓደር። ካልኣይ ደንካልያ ከምቲ ትፈልጥዎ ከረምቲ የብላ ሓንቲ ጥራሕ ዝናበረላ ዝኽእል ነዚ ሕብረተሰብ እዚ ክናብረላ ዝኽእል እዚኣ ባሕሪ እዚኣ ካሓርሳ ድየ ካሊእ ድየ እዚ ክገብረላ ዝኽእል ካብዚ ባሕሪ ጥራሕ እዩ። ኣይዶን ሃበንቲ ገልፅ ካሊእ የብለ እዚ ባሕሪ እዚ ከዓ ቅድም ድሓን ነይሩ ቀስ እንዳበለ ቀስ እንዳበለ ቀስ እንዳበለ ካብቲ ኩሉ ሰብ ዝወረደ ኣብ ጎረሮ እንዳተሓዝና ወሬዲ ተለኪታ ማለት እዩ። ሳልሳይቲ ህዝቢ ዓፋር ሓንቲ መዓልቲ ካብ ናይ ማይ ቡምባ ሰትዮ ኣይፈልጥን እዩ። ኣብቲ ዓሰብ ዘሎ ጥራሕ ክመስለኩም ይብሉን ዓፋር ዝበሃሉ ኣብ ዓሰብ ጥራሕ ኣይኮነን ዘሎ ኢብን ኣብቲ ዓሰብ ዘሎ ቡምባ ትመፀሉ ትሰርሓሉ እንዳይ ትሰርሓሉ ሰዓታት ኣሎ ማለት እዩ። እቲ ሓንቲ ኦም ኮንሰት ኣላ ኣብቲ ወይን ዋን ሴንቸሪ ዓለም ካብ መሬት ገዲፋ ንሰማይ ዝትኸደላ ግዜ ብጅርባ ብኣድጊማ ይነብርዶ ማለት እዩ ህዝቢ ዓፋር። ኣራይ ካልእ እንደይ ትፈልጥ ማለት እዩ ምእንቲ ክኾነካ ክትፈልጥ ማለት እዩ። ካልእ እንታይም ተበዲሎም ክትብል ከለካ እዩ ዝነግረካ ዘሎ። ሎሚ ኣብ እምኒ ኮፍ ኢሉ ዝመሃር ተምሃሮ ኣለዎ ምትልኩምኒ ኣይዶኖ ኣይሳኣኒ እዮም ናተይ ሕብረተሰብ ግን ኣብ ትሕቲ ገረብ ኣብ ትሕቲ እምኒ ኮፍ ኢሎም ዝመሃሩላ ማይ እንተሃሪሙ ደይመሃሩላ ግዜ እዩ። በስ አልሓምዱልላ ኣብቲ ናና ቦታ ማይ ኣይሃርምን እዩ። ማይ ስለ ደይሃርም ነዚኦም ቆልዑት እዚኦም ካሰናክሉን ካብ ትምህርቲ ኣይክእልኒ። ኢቨን ግን ኣብቲ ትሕቲ እምኒ እንዳተማሃሩ ይመሃሩ ኣለዉ ልክዕ ከምቲ ኣብ ሰውራ ንሪኦ ዝነበርና ኣብ ገድሊ ዝነበሩ ማለት እዩ። ኣብ ሰውራ መፅሓፍቲ ጥራዛ ይነበሮም ብካሊእ ታሽሙ ገይሮም ይመሃሩ ኣለዉ ማለት እዩ። ትሕቲ ገረብ ዝመሃር ህዝቢ ዓፋር ጥራሕ እዩ። ክሳብ ሕጂ ከማን ኣብ ትሕቲ ገረብ ኮይኑ ይመሃር ኣሎ። ካሊእ ሳን ቋንቋ ደ ምፍላጥ ብዙሓት ሰባት ኣብ ሕርሲ ኣብ ካልእ ዝሞቱ ተስፊ ነገስ ክመፀካይ ድሓ ክመፀካይ ኣብቲያ ኣብዚኣ ሓይዝካ ዘለካ መፀካይ ፀገም የለን ወይካ ደዊ ኢልካ ክትሓቲ ትኽእል ኢኻ። ኣራይ ሕጂ እዚአን ሰባት እዚአን ኣብቲ ሰኣን እቲ ሕክምና ብቋንቋ እቲም ሓካሚ ደ ምህላው ኣይኮነን ሕጂ ሓዙን ኣብዚ ቋንቋ ደ ምፍላጥ ኣብዚ ክንደይ ሰባት እዮም ሞይቱ። ህዝቢ ዓፋር ደቂ ኣንስትዮ ናይ ዓፋር ኣብ ሕርሲ ኣዝዮም ብዙሓት ሞይቶም። ቀዳምነት እዚ ኣብቲ ናህና ባህሊ ምክንሻብ ኣሎ። ኣብቲ ምክንሻብ ክክንሽቡ ከለዉ ልክ እቲ ኣብቲ ናይ ሕፍረቶም እቲ ናይ ሽንቲ ጥራሕ እዮም ዝገድፉሎም። ሕጂ ኣብዚ ብዙሕ ሳዕብን ይፍጥር ኣሎ ማለት እዩ። እቲ ናህና ሕብረተሰብ ትምህርቲ ስለደ ይብሉ እዩ። ኣራይ ኣብዚኣ እንታይ ክኸውን እዩ ብዙሕ ፀገም የምፃሎም ነይሩ ሳኣንቲ ቋንቋ ነ ምፍላጥ ማለት ዝራ እዩ። እንደገና ዓሱ ሓቢ ብመፁ ናይ ቲቪ ይወስዱ፣ ናይ ቲቪ ሓቢ ብመፁ ናይ ዓሱ ከሊና ይወሃቡ።
እንደገና እቲ ከይና ክወሃቦ እንከሎ ካብ ናይ መሃይም ይወሃቡ ወሲሎም ከዓ ክንደይ ሓበዮም ክበልዑ ወላ ሓንቲ ኣይፈልጡም ነይሮም ማለት እዩ። እዚ ኩሉ ነገራት ተደሚሩ ተደማሚሩ ኣብ ልዕሊ እዚን ህዝቢ እዚ ወዲቑ ማለት እዩ። ድሕሪኡ ኢቨን ሃገራዊ ግልግሎት ከይዶም ሃገራዊ ግልግሎት ከይዶም ነዚ ሳዋት ኹን ካሊእ ትኹን ኣብዚ እንታይ ተጓኒፉ ሰኣን ቋንቋ ደ ምፍላጦም ሓሚሙ ዝነበረ ሓደ ገሊፆማ ነሮም ኣብዚ ፌስቡክ ኣብ ዩቱብ ኣብቲ እንታሽሙ ማለት እዩ ዝተረሸ ነይሩ ሓደ ወዲ ዓፋር ቋንቋ ደ ምፍላጥ ማለት እዩ ወላ ሓንቲ ደ ምፍላጡ ማለት እዩ። ኣራይ ሓንቲ ደ ምፍላጦ እቲ ቋንቋ ደ ምፍላጡ ተረሽኑ ዝነበረ እዩ ተረሽኑ ዓሱ ስለዝሓመመ እየ ባዓጊዑ ኣብ እንዳኸደ ስግሪ ዶብ ትኸይድ ፀኒሕካ ተባሂሉ ዝተረሸነ ነይሩ። እዚ ኣብዚ ኮይኖም ክዕልሉ ከለዉ ማለት እዩ። እዚ ኩሉ እዩ ኣብቲ ቦታ ወሪዱ ማለት እዩ። ካልእ ሕጂ ብብሄርካ ይትቃለስ ሙስሊሚን ኢና ወይ ብናይ ምስልምና ንቃለስ ትብሉ ሰባት ኣለኹም ይሕዋት ትድውሉ ንደዋወልና ንዛረብ ኢና ንዓኹም ካ ታብለኩ ደልየ ብምስልምና ምስልምና ማለት ኣዝዩ ዓብዪ ነገር እዩ። ኣብ ዓፋር 95% ካብ ሚቲ ማለት እዩ ሚቲ ካብ ሚቲ እስላም እዩ ወላ ሓደ ክርስትያን ይብሎምን ህዝቢ ዓፋር ክርስትያን የብሉ ብምሉም ሙስሊሚን እዮም ማለት እዩ። ኣይዶኖ ሓደ ግዜ ኣለና ቲቪ ድዩ ኣለና ዝብሉ ሰብኣይ ኣምፅኡ ነይሩ 1% ናይ ክርስትያን ኣሎ ኢልዎ ካብ ኣምፅዎ ኣይዶኖ ታሽሙ ወላ ሓይትካዮ ከማን ክምልሳ ደይክእል እዩ ማለት እዩ። ህዝቢ ዓፋር ሚቲ ከሚቲ ወላ ሓንቲ ክርስትያን ወላ ሓደ ክርስትያን ከምደ ይብሎም እዩ ይብሎምን ከ ምንቲ ታሽሙ ክነካ ማለት እዩ። ሕጂ ከም ዓብደላ ኣነ ክቃለስ ከለኹ ክዛረብ ከለኹ ሃይማኖት ናይ ውልቂ እዩ ሃገርካ ናይ ሓባር እያ ዝብል እዚ ብምስልምና ንንቀሳቀስ ብምስልምና ከምዚ ንግበር ትብሉ ሰባት ኣነ ደይኮንኩ ኣብቲ ናተይ ሕብረተሰብ ወይ ከዓ ከምቲ ንዓይ ዝመስሊ ሕብረተሰብ ኣብዚ ታሽሙ ከምደይብሉ ካረጋግፀልኩም ይፈቱ ማለት እዩ። ኣነ ዝቃልሰሉ ወይ ከዓ ዘብለሉ ነዚ ናተይ ምርጫ ወይ ከዓ ዝዛረበሉ እዚ እዩ ማለት እዩ። ኣራይ ነጊሻዓርከ ፅናሕ ክምልሰልካ እትያ ሕቶካ ኣይርስዕ ክኹን ቢም ገብረልካ እሞ ሶሪ ከይርስዓካ ኣብዚ ቢም ገብረልካ ድኻ ሕጂ በቲ ኣነ ዝደልዮ ዝኸይድ እዚ እዩ ማለት እዩ። እዚ እዩ እቲ ናተይ ዝመፅእ ወይ ከዓ እቲ ገብሮ ማለት እዩ። ምስልምና ናእስና ንምስልምና ታሽሙ ኮይኑ ኣይኮነን ሙስሊም ምዃነይ ይኣምን እየ ኣብቲ ዝቃለሰሉ ካ ዝዛርበሉ እምነት ናይ ውልቂ እዩ ሃገር ናይ ሓባር ለ ስለዝኣምን እየ ኣነ ኩሉ ግዜ ዝቃለሰሉ ብእምነት ኣይኮነ ናይ ማንም እምነት ኣይትኸብረን ኣብ ኤርትራ እንተ ናይ ክርስትያን እንተ ናይ ሙስሊም እዩ። እዚ ወፃ ኣብ ኩሉ ኣሎ ኣይሰኣኒ እዩ ኣቦት ኣሎ ማለት እዩ። ነዚ ክትሪኦ ትኽእል ኢኻ ካሊእ ቋንቋታት ብዛዕባኡ ትዝረብ እዩ ቋንቋ ዓረብን ትግርኛ እንዳብልና ንኸይድና ኣብ ኤርትራ ቋንቋ ዓረብ ኣሎ ቋንቋ ትግርኛ ኣሎ ርእሲ ዓፋር ምርጫኻ እንታይ እዩ ኣብ ኤርትራ ዲስቶር ተገይሩ ሰላም ተገይሩ በትናትካ ትደልዮ ዲሞክራሲ እንተተዋሂቡስ ቋንቋ ናይ ኤርትራ እንታይ ክትኸውን ኢካ ትደሊ ምረፅ ትበሃል እንታይ መረፅካ እንተኢልኩምኒ ዓፋር ምምረፅኩ ኣነ ናተይ ማለት እዩ ቋንቋ ዓፋር ምምረፅኩ ወላ ሓንቲ ካልእ ዝመርፆ የብለይ ኣኑ እቲ ዝመልካን ክዛረበላ ዝኽእል ልዕሊ ትግርኛ ልዕሊ ዓረብ ዓፋር እዩ ነቴነ ሕብረተሰበይ ዝደሊ ከ ክሰምዕ ዝደሊ እዚ እዩ። ናይ ህዝቢ ናይ ኤርትራ ቋንቋ ኤርትራ እንታይ ክኸውን ደሊ እንተኢልኩምኒ ዓፋር እዩ ክኸውን ይብለኩም ኣነ ቋንቋ ዓፋር ኣብ ኤርትራ ቀዳምነት ክወሃብ ኣለዎ ቀዳምነት ኮይኑ ክኸይድ ይደሊ መልኩ ኣብቲ ዲስቶር ዘለዋ ሃገር ትመፅእ ማለት እዩ።
እምበር ኣብ ሸንኮለል ኣይመኸድኩን ወይ ካብ ሸንኮለል ከዓ ኣይምትረፍኩን ማለት እዩ። ግን ኣብ ሰዓት እዚ እቲ ኣብ ኤርትራ ዘሎ ስርዓት ወይ ከዓ ኣብቲ እትመፅእ ኤርትራ ማእሙና እዩ። ዓረብ ግን ትግርኛ ኮይኑ ከይዲ እዚ ስኢልና ኣፍና ዝሃበና ንዘርብ ንዛረብ ስለ ዘለና ማለት እዩ። ሕጂ እዚ ማለት እዩ። ካልእ ብቀዳማይ ኣስመራ ተሃሪማ ብተጋሩ ብትግራይ ኣስመራ ምስ ተሃረመት ብዙሓት ሰባት ኢኹም ጨርቁኹም ደርቢኹም፣ ብዙሓት ሰባት ልቡኹም ጠፊኩም፣ ብዙሓት ሰባት ተጨኒኩም፣ ብዙሓት ሰባት ትግራይ ከምዚያ ገይረ ትግራይ ከምዚያ ገይረ ኢልኩም። ህዝቢ ዓፋር ብምሳኢል ክድብደብ ከለዉ ግን ሓደ ሰብ ኢዱ ኣልዒሉ ኣታ እዚ ዓገብ እዚያን ሰባት እዚኦም ከምዝተገይሩ ዝበለ የለን። ኣቂ ማን ኣሎስኪ ማን ኣሎስ ካብኹም ኣነ ኢለ ወይ ከዓ ኣነ ሰሚዐ ትብሉ ሰባት ኣለኹም? ለኣኑ ኣይግድሰካ ኣይትሰምዕን ኢኻ። ህዝቢ ዓፋር ብምሳኤል ክድብደብ ከሎ ዝተቃወመ ሰብ ኣይረአኹም። ተቃወማ ይኹን ደጋፋ ይኹን ካልእ ይኹን ዋላ ሓደ ሰብ የለን። ልዕሊ 22 ዝኸውን ጀላቡ በዚያ ሚሳኤል እዚአን ጠፍየን ማለት እዩ። ኣብ ልዕሊ ሰብ ከቢድ ኣብ ሰብ ጉድኣት ኣይወረደን፣ ግን ካብቲያ ሚሳኤል ዝኸይድ በቲያ ሚሳኤል ዝመፀ ግን ኣዝዩ ልዕሊ 22 23 ዝኸውን ጀላቡ ጠፊአን። ኣብቲ ሓንቲ ጀልባ ከዓ ልዕሊ 15 ስድራ እዮም ዝምገቡ። ራይ ግን ትግራይ ኣስመራ ሃሪማ ወይ ከዓ ትግራይ ከምዚኣ ገይራ ኢልኩም ግን ሸበድበድበድበድበድ ዝበልኩም ሰባት ኣለኹም። ብኸመይ መለክዕ እዩ ሕጂ ኣብዚ ኣነ እስላማየ ኣነ ሓወኻየ ኣነ ወዲ ሃገርካየ ሓድነት ምሳ ከመይ ገይረ የ ሓድነት ገብር ምሳኻ ራይ ብኢማራት ልዕሊ 250 ይሕዋተይ ጠፊዮም ኣለዉ። ገሊኦም ክሳዶም ተቐሪፁ ይወፅ፣ ገሊኦም ርእሶም ኣይትረከብን እያ ለዮ። እዚ ኩሉ እንዳተዛረብና ሓደ ምሳና ዝበኪ ወይ ከዓ ሓደ ምሳና ዝጎይ ሰብ ይርከብና። ሰላማዊ ሰልፊ ንኩልኹም ኣስሚዕናኩም ኢና። ብዚ እቲ ሓንቲ እንኩ ዝገበርኩማ ክሪሪት ዝበኩም እንታይ እዩ እሱ? እዚ ኣብ ደንካልያ ናይ ዓፀቦ ወይ ከዓ ናይቲ ናይ ጥሜት ምስ መፀ ግን ብዙሓት ሰባት ደው ኢልኩም ታሽሙ ጌርኩምዎ ማለት እዩ። ግን እሱኻ ግርሕነት እዩ። ዓብደላ ገንዘብ ይኣክብ እሞ ኣብ ገንዘብካ ኤርትራ ከምደይኣቱ ስልትፈልጡ ኢኹም ነይሩ። ግን ሓደ ሰብ ካባኹም ተበጊሱ ከምቲ ንሕና ኩሉ ግዜ ንብሎ ሓደ ሰብ ተበጊሱ ግን ኣንቱም ሰብ ኣብ ልዕሊ ህዝቢ ዓፋር ከም ዝግበር ኣሎ እሞ እንታይ ክንሕግዞም ንሓቶም ንደሊ ዝበለ ሰብ የለን። ፐርሶናሊ እዚ እቲ ናትኩም ዘርእኩም ማለት እዩ ዘርእኩም ዘለኹ ኣብ ሰዓት እዚ ብኸይ መንገዲ እዩ ንዓይ ብምስልምና ክትሰብከኒ፣ ብኸይ መንገዲ ንዓይ ኣነይ ሓወኻ ክትብለኒ፣ ብኸይ መንገዲ እዩ ንዓይ ታሽሙ ክትገብረን ትኽእል። ክሪአኩም ይኽእል እቲያ ቪድዮ ልዕሊ 10 ኣብቲያ ዘነበርና ጥራሕ ንሕና ኢና ኣብቲ ወፂና ኣብቲ ሰላማዊ ሰልፊ ኣብ ሽዌደን ጌርና ኣብ ቤልጅየም ጌርና ኣብ ካናዳ ጌርና ኣዝዮም ውሑዳት ሰባት ጥራሕ እዮም መፂኦም። ኢማራት ንዓና ክትድብድብ ኮላ ንዓና ክትሃርም ኮላ ኣብ ከበሳ ይኹን ኣብ ቆላ ካሊእ ዝወረደ ፀገም የብ ኣይነበሮን። ኣብ ኢማራት ኣብ ዓሰብ ኮፍ ኢላ ኣላ 9 ዓመት ተኻርያ። እሱ ብዛዕባ እቲ ዓሰብ እዩ ዝግድሰካ እምበር እቲ ዓሰብ ሚና ጥራሕ ትግድሰካ እምበር እቲ ኣብኡ ዝነበር ሕብረተሰብ ኣይኮነ ዝግድሰካ ነይሩ። ኢማራት ጥራሕ ኣብ ኮፍ ኢላ ኣላ ነዚ ሕብረተሰብ እዚ ኮነ ትርኢ እስኻ እቲ ባሕሪን እቲ ወደብ ጥራሕ እዩ። ለኣኑ እታው ዘለዉ ሕብረተሰብ ኣይግድሰካን እዩ ኣይትፈልጦን ኢኻ። ሓቅኻ ክሕምመካ ኣይክእልኒ ክስምዓካ ኣይክእልኒ ስማኒ ብኤርትራዊ ክፈልጥ ክሰምዕ ዘለዎ እዩ። ንሕና ብከብድና ብዙሕ ነገር ተፃዊርና ንኸይድ፣ እንዳስሓቕና ንኸይድ፣ እንዳበልና ንኸይድ። እስኻ ባሕሪ ዘሎ ኩሉ ወደብ ኮይኑ ይስማዓካ፣ ባሕሪ ዘሎ ኩሉ ዓሳ ዘሎ ኮይኑ ይስማዓካ። ገሌኹም ፈረስኩም ባሕሪ ማይ ባሕረስቲኹም ሞ ገሌኹም ኣድግኹም ኣብ ባሕሪ ሓፂብኩም ሞ ይሮ ላቤንቲንግ ይሮ ነው ናቲን
እቲ ጥራሕ ዝግድሰካ እንታይ እዩ? በቃ ኢማራት ብ ዓሰብ ኮፍ ኢላ ኣላ ዓሰብካ ክትወስዶ እያ ክትገዞ እያ ሕጂ ከዓ እንታይ ኹም ትብሉ ዘለኹም ኣምሓሩካ ባሕርና ደልዮም ኣሉ ኣብኡ ዝነብር ዘሎ ሕብረተሰብ ከ ሓሲብኮ ትፈልጥ ጠሚትካ ትፈልጥ ዘኪርካ ትፈልጥ ሕሉፍ ዓሊፍኩም ዘኪርኩም ናደይ ትፈልጥ ኣብዚ ሓደ ሰብ ደው ኢሉ ንዓይ ኣነ ከምዚኣ ዘኪር እየ ነረ እዚአን ሰባት እዚአን ከምዚአ ዝበለ ሰብ የለን ሓሰውቲ እዩ ማንም ሰብ ይኹም እስላማኹም ክርስትያንኩም ንዓይ ኣብ ዓይነ እዚ እስላማ እዩ እሞ ሓጊዝኒ እዩ ሓወይ እዩ ከምኡ ኣይሰርሕ ንምሳል ኩሉ ሓደ ዓይኒ ገይረ እየ ዝርእኩ ማለት ኣብ ሓንቲ ዘንቢል እየ ዝርእኩ ኤርትራውያን ናይ ህዝቢ ዓፋር ወይ ካብ ብዛዕባ ዓፋር ከም ደይግድሰኩም ኣፀቢቀ ዩ ዝፈልጥ ኣነ ብቐዳማይ ከዓ ክልተ ኣርባዕተ ደቂ ኣንስትዮ ምፅልኩም ነረ ደቂ ዓፋር እዮም ዓይነ ስውራት ካብ ሓንቲ ስድራ እዮም እንቱም ሰብ ከምዚ ዓይነት ስድራ ኣለውና ክሕግዞና ምስ በልና ሓደ ክልተ ሰብ ጥራሕ እንተደይ ኮይኑ ነቲዮም ሰባት እዚኦም ዝሓግዝ የለን ግን አልሓምድላ እትዮም ዝሓገዝኩም ሞ እትዮም ዝታሽሙ ዝገበርኩም እዚ ብረቢኻ ኢኻ ትረክብ ሕጂ ኩሉ ግዜ ክትርዮ ኩሉ ግዜ ክተብሎ ኣብቲ ታሽሙ ዘሎ ንምንታይ ለይ ትመፅእ ሕጂ ብዙሓት ሰባት ኣለኹም ኣብዚ ናተይ ፌስቡክ ዕድመኩም ደኪን ች ኣነ ጓዕፈኪ ሕራይ ጓዕፈኪ ወይ ካብ ጓዕፈኪንዛ ካብ ደይ ትመፅእ ክገብራ ካብዚ ናተይ ፌስቡክ ኣብዚ ላገፅ ኣይኮንኩ ዘለኹ ኣራይ ላገፅ ኣይኮንኩ ዘለኹ ሰምዕ ድርያ ሰምዒ ኣይስምዓ ክንካ ጓዕፈኪ ማለት እዩ ሕጂ ኣብዚ ብዙሓት ሰባት ኣለኹም ኣብዚ ናተ ፌስቡክ ኣነ ሹት ስክሪን ገይራ ብቲ ኩሉ ክዝርካሓ ምክኣልኩ ኮይ ግን ኣይደሊኒ ከምኡ ዓይነት ሰብ ኣይኮንኩን ከምኡ ዓይነት ስድራካ ይዕብዩን ማለት እዩ ንረብሓኻ ክትጥቀም ሰብ ታሽሙ ትገብር ኢኻ ትጎይ ኢኻ ሳሜላ ናይ ብዛዕባ ትግራይ ኮንኩ ዝዛርብ ዘሎ ሕጂ ብዛዕባ እትዮም ናተ ኣብ ኤርትራ ዘሎ ሕብረተሰብ እዩ ዛርብ ዘሎ ራይ ንስኻ ወላሓንቲ ትርኢቶ ይብልካን ክትወፅ ትኽእል ኢኻ ሳሚ ዓርከ ብዛዕባካ ክዛርብ ከሎ ክትምለስ ትኽእል ኢኻ ብዛዕባ ትግራይ ኮንኩ ዝዛርብ ዘሎ ብዛዕባ ብቲ ኤርትራ ዘሎ ሕብረተሰብ እየ ዝዛርብ ዘለኹ ምስ ኩሉ ኣክብሮት ማለት እዩ ሕጂ ንኩሉ ሰብ ብሩክ ክኾነኩም ክትፈልጡ ክትሰምዑ ዝደሊ ጉዳይ እዚ እዩ ኣብዚኣ ልዕሊ ሓምሳ ሰባት ኣለኹም ዓይናይ ሰብ ኣሉ ካባኹ ደስ እዩ ብዛዕባ ሓንቲ መዓልቲ ሓንቲ መዓልቲ ተቃለስቲ ኩኑ ካልኦት ኩኑ ዘኪርኩምማ ደይ ትፈልጡ ሰሚዕኩምማ ደይ ትፈልጡ ሕብረተሰብ ማለት እዩ ንሕና ግን ተመሳሲልና ንኸይድና ድሕረ ጂ ምስ ማንብ ሰብ ሬብ ሰዓርከና ኣብዚ ፌስቡክ ክዕድመካ ሬብ ሰዓርከ ከምዚ ግበር ንዓ ኣይኮነን ፌስቡክ ዓዲምካ ናይ ዓደምካና ፌስቡክ ኣለኒ ክዛረብ ትደለ ይዛረብ ኣብዚኣ ፌስቡክ ኣ ንስኻ ምፅኢኻኒ ያ ምፃኸኒ ና ወላ ሓንቲ ትምላእ ኣለ ወላ ሓንቲ ክምላእልካ ነገር የብሉ ነቲዮም ካልኦት ሰባት ብዙሕ ግዜ ሕብረተሰብ ከምዚ ወዲቁ ኣሎ ክትበሃል ከሎ ተዘኪሮም ደይፈልጡ እዮም ያ ደኪን እዚ ዓቕሚ ካሊእ ወላዓ ከንቲ ዓቕሚ የብልክን እዚ እዩ ንዓየ ነጎ ምድረ ብዚ እንታይ መለፍለፈኒ ኤንወይ እዚ እቲ ጉዳይ ንኩሉ ሰብ ታሽሙ ክኸውን ይኽእል እዩ ንኩሉ ሰብ ብሩክ ክኸውን ይኽእል እዩ እሞ ሬብ ሰዓድ ከይሲ እዚ ነገር ዝቐልል እዩ እንታይ እሞ ትገበርካ ወይ ካብ ከመይ መንገዲ ተሓለፍካ ይሓይሽ ነቲዮም ቀልል ክኾንኩም ዝስማዓኩም የስ ይስማዓኩም ይኮኑ ይቀልል ግን ኣብቲ ክወርደካ ከሎ ቀሊል ኣይኮነን ቀሊል ኣይኮነን ኣብታ ክወርደካ ከሎ ክመፀካ ከሎ ቀሊል ኣይኮነን ሕራይ በቲ ስርዓት ተገሊልና ንፈልጥ ኢና ነቲ ስርዓት ኣቢልና ኢና ራይ
ኣብዚያ ዘለዉ ደሌት ፍትሒ ኢና ወይ ከዓ ምስም ንቃለስ ኣለና ዝብሎ ሰባት ከዓ እዚኦ ሰባት እዚኦም ከዓ ትገልል ትኾንካ ከቢድ እዮም፣ ብዙሕ ከቢድ እዩ። ካብ ዝገርመኩም ግን ኣብዚ ግዜ እዚ ክሪኦ ከለኹ ከምዚኣ ትገበርና ከምዚኣ ትገበርና ዝብሉ ሰባት ኣለዉ። እንታይ ክብለኩ ደልየ ኣነ በቲ ብብሄረይ ተወዲበ ይሰርሕ ዘለኹ ምስቲ ንዓይ ዝመስል ሕብረተሰብ እዩ። ከምቲ ናእትየ ወፅዓ ዘሎ ሰብ ክቃለስ ይኽእል እዩ። ኣነ ከም ዓብደላ ምስ ውድብ ሳሆ ይሰርሕ ፀገም የብለይ፣ ምስ ኩናማ ይሰርሕ ፀገም የብለይ፣ ምስ ናራ ምስ ማንም ውድብ ኤርትራ ክሰርሕ ይኽእል እዩ። ይሰርሕ ካ ነይረ ማለት እዩ። እቲ ሓንቲ ደይ ሰርሓላ ወይ ከዓ ደይ ንሕወሰሎ ትግራይ ትግርኝ ዝብሉ ሰባት ኣይንሕወሶም ኢንና ክነቕርቦም ካ ይንኽእል ኢና። ምዝኦም ሰባት እዚኦም ከዓ መረዳድኢ የብልና ማለት እዩ። ለኣኑ እዚኦም ሰባት እዚኦም ኤርትራ ትበሃል ሃገር ኣያምንዋን እዮም። እቲዮም ዝኣምኑላ እቲ ናይ ትግራይ ትግርኝ ስለዝኾነ ኤርትራ ትበሃል ሃገር የላን በዚያ ስለዝኣምኑ ምስም ክሰርሕ ምስም ክንዛት ኣይንኽእልን። ኦኬ ኣራይ ካልእ ምስ መን ኢና? ምስ ኣጋዝያን ከዓ ምስ ኣጋዝያን ምሰራሕኩ ኣነ ምስ ኣጋዝያን ምሰራሕኩ ብኸመይ መንገዲ ምሰራሕኩ ምስ ኣጋእዝያን? ንሕና ንቀልሰሉ ዘለና ሕብረተሰብ ትግርኛ ከይጠፍእ ናይ ሕብረተሰብ ትግርኛ ኢና ትትብሉና ኣጋእዝያን ወይ ካትዮም ኣጋእዝያን እናተይ በጊስና ዘለና ትትብሉ። ኣነ እትዛረበሉ ዘለኹ ናተይ ሕብረተሰብ ስለዝኾነ ኤትሶከ ፀገም ኣይነበረን። ግን እትዮም ኣጋእዝያን ኣምፅኦሞ ዘለዉ ኣይዶሎጂ እንታይ እዩ? እትዮም ሰባት እዚኦም ክንኣስረኩም ኢና እስኹም ኣብቲ ብጀካና ብጀካ እቲ ትግርኛ ዝበሃል ሕብረተሰብ ካሊእ ወዲ ኤርትራ የለን። እቲ ኤርትራ ናይ እቲዮም ትግርኛ ሃገር እያ ኤርትራ ትግርኛ ከምዚያ እቲ ካሊእ ሕብረተሰብ ብጅምላ ገሊኹም ኣብ እስሪ ቤት ከም በዓል ዓፋር ሳሆ ክኣስሩ እትዮም ካልኦት ሰባት ኣብ ካሊእ ከምዚኦም ረኺን በ ኣይጎሕፈኪን የ ድሓን ታሽማይ ትግበሪ ኣይትዓገር ግር ኣይጎሕፈኪን የ በ ኣራይ ኣይጎሕፈኪን የ ድሓን እጅኹ ሕጂ ወላ ወዲ ትኸውን እንታይ ትፍለጥ ሕጂ ነዚኦም ሰባት እዚኦም ብኸመይ መንገዲ ምዚኦም ሰባት እዚኦም ክትቃለስ ትኽእል? ኣይትኽእል ኒኻ ካኣስረካ ክቐትለካ እንዳበለ ፅባሕ ንክሆ ዓዊትካ ተዓዋዊትካ ብሓን ሰንቤት ኢኻ ካኣስረካን ክጭፍላኣካ እንትኮይኑ ናብ ካሊእ እዩ ዝወስደካ ናብ ካሊእ ኢኻ ትኸይድ። ሕጂ ምስ ኣጋዝያን ብኩሉ ኣኽብሮት መዝያ ክትሰርሕ ስለ ደይ ትከኣል እዩ እምበር ንሕና ንሕብረተሰብ ትግርኛ ከይጠፍእ ንሕብረተሰብ ትግርኛ ኣብ ካሊእ ከይወድቕ ኣብ ሕማቅ ኩነታት ከይከይድ እዚ ሕብረተሰብ እዚ ይጠፍ ሎ ናቱ ኢና መቃለስ ኢና እዚዩ ትትበሃል ፅቡቅ ነይሩ። ግን ንገሊያ ገሊላ ንገሊያ ከምዚያ ገይራ ኢቨን እቲ ትግርኛ ተባሂሉ ኣብ ፍርቂ ውሽጢ እንዳተማቐለ ብኢቨን ብሃይማኖት እዚ ኦርቶዶክስ እዩ እዚ ተዋህዶ እዩ እዚ ቤንጤ እዩ እዚ ሓማሴን እዚ የኩሉ ግዜ ስራይ ብዝተፈላለዩ መንገዲ ገይሮም ነዚ ሕብረተሰብ እዚ ከምዝስለዝኸዱ ኢቨን እዚ ኮተሊክ እዩ ብከምዚ መንገዲ ስለዝኸይድ ኣይረብሕን እዩ እዚ ምንቅስቃስ እዚ ብከምዚ መንገዲ ምዝ ክንሰርሕ ኣይንኽእልን ኢና ኢለ ዝገም ድማ ናይዚኦም ኣጋእዝያም ማለት እዩ። እምበር ንሕብረተሰብ ትግርኛ እና ንቃለስ ኣለና ዝትብሉኒ ኣነ ተቐቢለዮም ስራሕ ክምፅ ፀገማ ይነበረን ካልእ ኤርትራ ትበሃል ሃገር ካ ኣምንዎን እዮም እሞ ኣነ እትያ ዘላት ንኤርትራ ጥራሕ እዩ ካልእ ሃገር የብለይ ብጀካ ካልእ ስለደ የብለይ ኣብ ካልእ ከይድ ኣይክእልኒ እሳንት ደይ ኮይኑ እዚያ ስለዝኾነት ፅንሕ በለ ፅንሕ ስኺስ ሓንቲ ጓሃፍ ይክስስ ሕጂ ምዚ ዘለዎ ወይ ከዓ ዝመፅእ ነገራት ብከምዚ መንገዲ እታሽሙ ክትገብሮ ትኽእል ኢኻ ብከምዚ መንገዲ ሰርሕ ትኽእል ኢኻ። ግን ምስ ኩሉ ኣኽብሮት እትዮም ሙስሊሚን ይሕዋተይ ኣብዚኣ ትቃለሱ ኣብዚኣ ትዛረብዋ ትገብርዋ ነገራት ኩሉ ግዜ ንሕና ብምስልምና ተጠርኒምና ክነኸይድና እቲዮም 8 ድዮም ትሽዓተ እቲዮም 8 ብሄራት ወይ ካልኦት ሰባት ሙስሊሚን ኢና እሞ ከምዚኣ ክንኸይድና ትብሉ ሰባት ኣም ሶሪ ፎር ዛት
ኣነ ካብ ናተይ ወይ ካብቲዮም ካልኦት ናተይ ሕብረተሰብ ተቐባልነት የብሉን እቲ ናተይ ሕብረተሰብ ማለት እዩ እዚ ጉዳይ እዚ ከም ዓብደላ ኣነ እዚያ ጉዳይ እዚ ኣይቅበላኒ ክኸውን ካይክእልኒ እምነት ናይቲ ዝኣምነሉ ሰብ እዩ ሜይ ቢ ሎሚ ዓብደላ ኣማኒ ናይ ሙስሊም ኣሎ ፅባሕ እንታይ ክኸውን እንታይ ይፍለጥ ሎሚ ብርሃኒ ክርስትያን ኣሎ እንታይ ፅባሕ እንታይ ከምዝኸውን እንታይ ይፍለጥ ኣይፍለጥ ኢ ኤርትራ ትበሃል ሃገር ግን ክንቐይራን ክንልውጣን ግን ኣይንኽእልን ኢና ህዝቢ ዓፋርካ እዚ ርድኢቶ ህዝቢ ዓፋር ናይ ሃይማኖት ፀገም የብሉን ናይ ሃይማኖት ቁልውላዊ የብሉን ዋላ ሓንቲ የብሉን እቲ ዘሎ ኣብቲ ኤርትራ ምንባር እዩ ተኸእል እዩ እቲ ምንባር ከዓ ብክርስትያን ኣይኮነ ተኸእል እዩ ወይ ብሙስልምና ኣይኮነ ተኸእል እዩ እቲ ብጀካ ዓወት ንሓፋሽ ሓንቲ ሃይማኖት ደይብሉ ስርዓት ስለ ዝኾነ እዩ እዚኦም ሙስሊሚን ኣሕዋተይ እዚኣ ክትርድዋ ማለት እዩ ካሊእ ቋንቋ ዓረብ ቋንቋ ዓረብ ቋንቋ ዓረብ ቋንቋ ዓረብ ሽሕ ግዜ ትደጋገም እዩ ንዓብዳላ ንዓይ ማለት እዩ ቋንቋ ትግርኛ መፅያ ቋንቋ ዓረብ መፅያ ንዓይ ዘሰም ሽት እዩ ወላ ሓንቲ ፍል የብሉ ንዓይ ኣብ ኤርትራ ቋንቋ ትግርኛ መፅ እዩ ቋንቋ ዓረብ መፅ እዩ ንዓይ ወላ ሓንቲ ፍል የብሉን ሓደ እየ ብሓደ ግርኢ ዝርአንካ ለኣኑ ኣብቲ ናይ ኦፊሻል ላንጎጅ ክኸውን ኣብ ካልእ ክኸውን የስ ኣሎ ነይሩ እዩ ክህሉ እዩ ረቢሕካሉ ዲኻ ዓብደላ ከሲብካሉ ድ ዝኸሰብ ኩሉ ነገር የብሎም እቲያ ከምፃእ ዝደሊ ወይ ካ ክብላ ዝደሊ ግን እምነትካ እንታይ እዩ ዘሎ ካልእ እንታይ እዩ ዘሎ ክንሪዮ ማለት እዩ ሰባት ዓብደላ ብዛዕባ ህዝቢ ዓፋርካ ኣይትዛረብ ብሓፈሻ ብሙስልምና ጌርና ንዛረብ ትብሉ ሰባት ኣይትፀኒኹም ያ ዓንተር እቲያ ኣነ ዝብላ ክደግማ እየ ኣብዚኣ የ ደግማ ካሊእ ደግማ ንተ ዓርከይ ፀገም የብሉን እዚኣ ዝብላ ዘለኹ ጥርጣር የብሉን ኣነ የብላ ዘለኹ ኣብዚኣ ካልኦት ሕብረተሰብ ካልእ ሰበብ ፅኻ እንታይ ሓጅትካዮ ከምዚ ልክዓነ ዝብለካ ክብለካ እዩ ንማኒ ወዲ ዓፈር ይኹ መይቤትዮም ካልኦት ሰባት ከብሉ ይኽእሉ እዮም እምነት ናይ ውልቂ እዩ ሃገር ናይ ሓባርያ እዚኣ ደይ ኣምነላ ሰብ ኣሎ እስኪ ማን ኣሎ ደይ ኣምነላ እዚኣ ደይ ኣምናላ ሰብ ኣሎ ድ ኣብዚ ደይ ኣምናላ ሰብ የለን ኩላና እዚያ ንኣምን ኢና እዚኣ ኩሉ ሰብ ይኣምናላ ኩሉ ሰብ ዝኸለላ ማለት እዩ ሕጂ ንዓኻ ንዓይ እንታይ ይርባሓኒ ይኮነን ዓብደላ ንዓብደላ እንታይ ይርብሐኒ ይኮነን ንህዝበይ እንታይ ይርብሖ ይጥራሕ እያ ንዝግድሰኒ ህዝበይ ክብለካ ከሎ ብዓብዪ ህዝቢ ኤርትራ ኣሎ ካብቲ ህዝቢ ኤርትራ ግን ዓፋር ዝበሃል ሕብረተሰብ ኣሎ ኣብ ኤርትራ ብሙሉእ ህዝቢ ኤርትራ ምስ ኮነ ኣብቲ ውሽጢ ህዝቢ ኤርትራ ዓፋር ዝበሃል ሕብረተሰብ ኣሎ እዚአን ሰባት እዚአን ከ ናተይ ኣካሉ ማለት እዩ ኣነ ከዓ ብዛዕባኦም ክሓስብን ብዛዕባኦም ክዛርብ ናይ ግድን እዩ ሕጂ እዚዩ እቲ ኩሉ ግዜ ደኸዶን ኩሉ ግዜ ክንዛረበሉ ንብሎም ወይ ካ ዝመፅእ ዘሎ ማለት እዩ እዚ ብምስልምና ንጠርነፍ ዝበሃል ግን ኣነ ኣይቅበላን እየ ዩር ፋሚሊ ኦል ሙስሊም አልሓምዱላ ዓንተር ናተይ አልሓምዱላ ኢለካ ኮ መጀመርያ ካ እትቀሎ ኢለ ሓደ ክርስትያን የብልናን ብሙሉና ሙስሊሚን ኢና ህዝቢ ዓፋር ካብ ጫፍ ናብ ጫፍ ማለት እዩ ኤብን ኣብቲ ሰለስተ ሃገራት ዘለዉ ኣብ ጀቡቲ ኣለዉ ኣብ ኢትዮጵያ ኣለዉ ኣብ ኤርትራ ኣለዉ ብሙሉኦም ካ ሙስሊሚን እዮም ኣራይ ናይ ሃይማኖት ቅልውላው ናይ ሃይማኖት ዋላ ሓንቲ የብለ ያ ኢትሶኬ ፎርሚ ንዓይ ፀገም ዘለው እታሽሙ ይኮነን
ናይ ማንም ሃይማኖት ካብ ኤርትራ ተኸቢሩ ዝነብር ሃይማኖት ካ የለን። ኩሉ ሰብ በቲ ናቱ መንገዲ ይኸይድ ማለት እዩ። ቋንቋ እንተኮይኑ ቋንቋ መረዳድኢ እዩ። ምረፅ ተመራርፅ እንተኮይኑ ዓፋር እየ ክመርፅ፣ ትግርኛ ይመርፅ፣ ዓረባ ይመርፅ፣ ትግራይ ይመርፅ፣ ዓፋር እየ ዝመርፅ። ክሕሱ ዶ ኮይና ኣብዚኣ ኣይሕስወልካን ዓብደላ እስኻ ናትካ ቻንስ ኣለካ ኣብ ናይ ቋንቋ ኤርትራ ናይ ኦፊሻል ላንጎጅ ናይ ኤርትራ እንታይ ክኾነልካ ዝደሊ ትብለ ተኾንካ ትግርኛ ክብለካ ኣይትፅበ፣ ዓፋር ክብለካ ዓረብ ክብለካ ኣይትፅበ፣ ዓፋር እየ ክብለካ። ፅባሕ ንግሆ ኣብዚ ሓደ ወዲ ትግርኛ፣ ሓደ ወዲ ሳኾ፣ ሓደ ወዲ ኩናማ ካብተን ትሽዓተ ብሄራት መፅኦም ዓብደላ ንመን ኢኻ እትመርፅ ነዚያ ሃገር እዚኣ ክመርሓ ይብለ እንተኮይኑ ንወዲ ዓፋር እየ ክመርፅ። ይሕማቕ ይፀበቕ ምብላዕ ምብላዑ ዝበዓደ ይብላዓኒ። እዚ እዩ ኩሉ ግዜ እቲ ናትካ ቮሎንታሪ ናትካ መንገዲ ክትሪኦ ኣለካ። ናትካ መክሰብ ኣይኮነን ክሪኦ ኣነ ናተይ መክሰብ እየ ክፈልጠ። እዚ ናይቲ ነገራት ማለት እዩ። ሕጂ ኮለል ዘብለኩም ኮለል ንብሎ ዘለና እዚ ሶ ኢልካ ብደይ ከውን ነገር ኮለል ምባል ግን ጌጋ እዩ። ኮለል ኣይንበል። ብንፋስ ዝኸይድ ተዛሪብካ ብዚኣ ሎሚ ሕማቅ ተዛሪብካ ወላሂ ሶሪ ኣነ ተጋጊ ኣይተሓዘለ ክትብል ትኽእል ኢኻ። ከምኡ ይኮነ እዚኣ ኣብ ንዛረባ ዘለና ኣብቲ ናይ ውድብ ዓፋር ቁዋም ኮፍ ኢሉ ዘሎ እዩ ዝዛርቦ ዘሎ ከ ህዝቢ ዓፋር ዝደሊ ዘሎ እዚ ኩሉ እዩ። እዚ ሕጃ ዝዛርበሎ ዘሎ ብሙሉ እዚ ደሊ ህዝቢ ዓፋር። ንማንም ወዲ ዓፋር ኣምፅኢኻ ወዲ ዓፋር ስማዕ ወዲ ዓፋር ትብሎ መርሓባ ብትግርኛ ክመሓደረካ ብዓፋር ክመሓደረካ ብዓረብ እንተልካዮ እንታይ ክመርፅ እዩ? ዓብደላ ዓፋር እዩ ክመርፅ ናይ ግድ፣ ትግርኛ ይመርፅ፣ ዓረባ ይመርፅ። በቲ ንዕኡ ዝታሽሙ ዝኽኢል ዘሎ ማለት እዩ። እዚ እዚ እቲ ዘሎ ካልእ ነጋስ ነጋሲ ተስፎም ኣለካ ዶ? ነጋሲ ተስፎም ኣለካ ዶ? እስኪ እንተ ኣለካ ኣብዚኣ ፒም ገይረልካ ዘለኹ ህዝቢ ዓፋር ክንደይ ህዝቢ ዓፋር ክንደይ እዮም ብዙሖም ወዲ ዓፋር? እስኪ እንተ ኣለካ ፀሓፈለይ ሓደሓደ ክምልሰልካ እዚያ ናትካ ሕቱ ፒም ገይረልካ እንደ ኣብዚኣ ግን ምእንቲ ክትፈልጥ ምስለኒ ሓቲትካ ክትፈልጥ ንትደሊኻ ሓደሓደ ፀሓፈለይ ኣለካ ግን እንትሪኢ ኣለካ ግን ክሰግራ እዩ ማለት እዩ። ያ ሕጂ ሶሶሪ ማይ ብራደር ኤት ሶኪ ዓንተር ይርዳእኒ እዩ ከም ደይ ትሰማማዕ ይፈልጥ እየ ግን ፀገም ዘሎ ኣይኮነን። እቲ ካብ ናተይ ሕብረተሰብ ምእንቲ ካልእ ሰብ ክፈትወኒ ወይ ካብ ምስ ካልእ ሰብ ክፋትወሉ ናይቲ ድሌት ናይተን ሕብረተሰብ እዚ ከይገልፅ ክዛረብ ኣይነበረኒ ኣብዚ ወፅእ ኣብዚ ወፅእ ከብዛረብ ግን ናይተን ናይ ድሌት ናይተን ሕብረተሰበይ ግን ክዛረብ ናተይ ሓላፍነት እዩ። ኣብዚኣ ሕጂ ዝዛርቦ ዘለኹ ዘረባ ወይ ካብዚኣ ዝዛርቦ ዘለኹ ዘረባ ፅባሕ ንግ ናይተን ሓላፍነት ዝጎለለ ዘረባ እንተኮይኑ ወላ ሓንቲ ገብረ ይክእልኒ ያ ህዝቢ ኤርትራ ክንደይ ብዙሖም? እስኪ መልሳ እዚኣ ህዝቢ ኤርትራ ብዙሖም ክንደይ እዩ? ህዝቢ ኤርትራ ክንደዮም ብዝሖም? እስኪ ፅሓፍ። ህዝቢ ኤርትራ ህዝቢ ኤርትራ ክንደይ እዩ? እስኪ ፅሓፍ ሓቢብና። ያ ከም ዘለካ ይርእካ ኣለኹ። እስኪ ክንደይ ብዙሒ ህዝቢ ኤርትራ? ያ ይፅበካ ኣለ ክምልሰልካ እቲ ሕቶካ ብዙሒ ህዝቢ ኤርትራ እንደ ዝኹ ኣይወስደልካን እዩ ኣይሮኖ እቲ ድምፂ ድዩ ደንጊካ ይበፅሓካ ኣሎ። ያ ኤኒወይ እንታይ ክብለካ ደልየ ህዝቢ ዓፋር ውሑድ እንተኮይኑ ወላ ውሑድ ይኹን ህዝቢ ዓፋር ንዑ ሃብታም ዝገብሮ መሬት ኣለዎ። ህዝቢ ዓፋር ውሑዳት እንተኮይኖም
ንህዝቢ ዓፋር ብዙሕ ዝገብሮ ንህዝቢ ዓፋር ኤርትራ 3 ሚሊዮን እንተኮይና ራይ 2 ሚሊዮን ዝገብራ መሬት ኣለዎ ንህዝቢ ዓፋር ራይ ህዝቢ ኤርትራ 3 ሚሊዮን እንተኮይኑ 2 ሚሊዮን ህዝቢ ዓፋር ዝገብራ ኣሎ ያ ኣይትፈልጥኒ ሃይ ኒወይ ኣይትፈልጥኒ ኢኻ ራይ ህዝቢ ዓፋር መሬቶም 6 ይብለኒ ያ ከም ደይ ትፈልጥ ይርዳእኒ እዩ እንታይ ክብለካ ደለየ ንህዝቢ ዓፋር ሃብታም ዝገብሮ ምድሪ ኣለዎ ራይ ወርቂ ኣሎ ቤንዚን ኣለዎ ናፊት ኣለዎ ጨው ኣለዎ ፖታሽም ኣለዎ ስምንቶ ኣለዎ እዚ ኩሉ ፀጋታት ናይቲ ናይ መሬት ዓፋር እዩ እብን ወርቂ ኣሎ ሕጂ እቲ መሬቱ እዩ ሃብታም ዝገብረካ እቲ መሬቱ እዩ ብዙሕ ታሽሙ ዝገብረካ ማለት እዩ ሕጂ ህዝቢ ዓፋር ብዙሖም ክንደይ ኢልካ ክትሓተኒ ኣይትኽእልኒ ኢኻ ለኣኑ እንታይ ክብለካ ኣብዝያ ክምልሰልካ እንተኮይደ ህዝቢ ዓፋር ውሑዳት እንተኮይኖም ንህዝቢ ዓፋር ሪች ዝገብሮ መሬት ኣለዎ ፀጋ ናይ ህዝቢ ዓፋር እቲ መሬት ናይ መሬቱ እዩ ይብን ብጂኦግራፊካ ብካሊእ መንገዲ ብካሊእ እዚ ኩሉ እዚ ብምሉእ ዓለም ዝጓያላ ዘሎ ንዓለም እዩ ዘጨንቁ ዘሎ ቦታ ኣበይ እዩ ኣብቲ ደንከል እዩ ሶ ንዓኻ ኩሉ ግዜ እስኻ ሃብቲ ወይ ካብ ብዝሒ ሃማሞም በዚሑ ሃማሞንተ በዚሑ መክደኒ ብኹራ ከም ደይከፍት በዚኻ ትርጉም የብልካ ካብ ዝኾነ ካብ ዝኾነ ጫፍኩን በዚሓ ወላ ሓንቲ ነገር የብሉን ናትካ መሬት ከውሑ እንተኮይኑ ናትካ መሬት ብጀካ በለስ ካልእ ሓንቲ ደይብሉ እንተኮይኑ ንስኻ ሚሊዮን ኮንካ ኣብቲ ሃብታ መሬት ዘሎ ሚት እንተኮይኖም እሰንየን ብዙሓት ይበሃሉ ብጀካ በለስ ወላ ሓንቲ እንተ ደይብልካ ዳ ትፀገምካ እዩ እሱ እዩ ሕጂ ብዝሒ ናይ ዓፋር ክንደይ ኢልካ ክትብለኒ ከለካ ህዝቢ ዓፋር ሪች ዝገብሮም መሬት ኣለዎ እዮም ሶ ኣይሆፕ እዚኣ ታሽሙ ጌራትካ ትኸውን ተስፋ ገብር ካልኦት ሰባት እዚ ትኽሩዩ ዘለኹም ጎርኦም ታሽሙ ትብሉ ዘለኹም እዚ ሕማ ታሽሙ ትፅሕፉ ዘለኹም ንዓኹም መልሲ የብለይ ኣነ ንዓኹም መልሲ የብለይ ግን ኖ ትጋጌ ኣለኻ ኣዶሊስ ናይ መን እየ ኣዶሊስ ናይ ሳኾያ ኣዶሊስ ናይ ሳኾያ ናይ ሳኾ ናይ ዓሳውርታ ናቶሚ ያ ናቶሚ ሕጂ እንታይ ክብለካ ደልየ እዚ ጉዳይ እዚ ክትርዮ ኣለካ ኣምፃ እዮ ሕሰበሉ ክፈት ዓይነኻ ዓይነኻ ርኢኻ ታሽሙ ክትገብር ትኽእል ኢኻ ኖኖ እዚ ፀገም የብሉ ነቲ ሕቶኻየ ዮሴፍ ነጋሽ ሓቲትካኒ መሊሰልካ ኣለኹ ሳሆ ኣከሎ ገዛይ ድዮም ሳሆ ናቶም ድዩ እዚ ንዓይ ዝውንኒ ይኮነን ኣነ ዝዛረበሉ ዘለኹ ብዛዕባ ናይተን ሕብረተሰብ ናተ እዩ እምበር ብዛዕባ ኣከሎ ገዛ ኣይኮነን ብዛዕባ ሳሆ ኣይኮነን ራይ ካብቲ ናተ ፖይንት ኣብኡ እዩ ዘለኹ ኣነ ብዛዕባ ናይተዮም ህዝቢ ዓፈር እንታለካ ትሓተኒ ትኽእል እያ ራይ ኣዶሊስካ ኣዶሊስካ እትያ ንፈልጣ ኣዶሊስ እያ ካሊእ ወል ሓንቲ የብላ በዚያ መንገዲ ክትኸይድ ትኽእል ኢኻ ናይ መን እያ እንተልካኒ ናይቲ ዋና ክመፅ እዩ እምበር ኣኮሉ ግዜ ኢላ ይፅዋዕኒ ኣብቲ ዝነብር ዘሎ ክትመፅእ ትኽእል ስለ ዝኾነት ታሽመያ ትኸውን ማለት እዩ ኣብያ ውረጃ እንተልካኒ ግን ኣብ ኣኮሉ ግዜ ተርፍ ክብለካ ይኽእል እየ ርዲካ ናይ መን እያ እንተልካኒ ግን ናይቲዮም ሳሆ ክብለካ እዩ በረበር ሕጂ እቲ ሓይንኩም ዘለኹም ሰባት እቲ ዮሴፋ ነ ንዓኻ እንታሽሙ ዝብሎ የብለይ ትፈልጣ እንተኾንካ ዋይ ንዓይ ትዓተኒ ኣነ ጌጋ ወላ ሓንታይ ትዛረብኩን ዝበልክዎ ህዝቢ ዓፋር ብዙሖም ክንደይ ምስ በለኒ ህዝቢ ዓፋር ዋላ ውሑዳ እንተኮይኖም ንዖም ሪች ዝገብሮም መሬት ኣለዎም ኢለ ይወሲኒ
ፅባሕ ንግሆ ኸ ፅባሕ ንግሆ ኤርትራ ሰላም ዴሞክራሲን ፍትሕን ትቤት እዩ ፀጋ ደንካልያ መጀመርያ ንህዝቢ ደንካልያ እዩ ድሕሪኡ ንህዝቢ ኤርትራ ክኾን ይኽእል እዩ ራይ እቲ ሕማምኩም እንዲ እቲ ኩሉ ሰብ እሊ ዕንዲ ሕርጉስ በራኺ ወርጉስ ከምቲ ያንብሎ እስኹም እሱ እዩ ፀገም እንታይ ፀገምካ እንታይ ናትካ ዘለካ ነገር መጀመርያ ራዮ ንዑ ምስራቕኻ ይጓነካ እሳኻ ንቅድሚት ትመፅ ኢኻ ንቅድሚት ክትሪዮ ኢኻ መጀመርያ ግን ራዮ እንታይ ይዛረብ ዘለኹ ብዛዕባ ምንታይ ይዛረብ ኣለኹ ኣነ ብዛዕባ ረጃ ድ ተዛሪበ ብዛዕባ ካሊእ ድ ተዛሪበ ኖኖኖ ኣይተዛረብኩም ኣነ ኣብቲ ናተይ ልዕሊ ሕብረተሰብ ዝወርድ ዘሎ ጭካነ እዩ ዝዛረብ ዘሎ እዚአን ሰባት እዚኦም ከ ሓንቲ መዓልቲ ኸ ብከምዚ ተዘኪሮም ኣይፈልጡን እዮም ሕጂ እቲ ድሌት ናተይ ወይ ከዓ እቲ ናተይ ታሽሙ ይዛረብ ዘለኹ ኖ እዚ ክትዛረብ ይብልካን ዓብደላ እዚ ክኸውን የብሉን ትብለ እንተኹንካ ግን ኣብቲ ኤርትራ ማን ህላውነትካ ከማለት ትጠራጠሪ ኢኻ ማለት እዩ ሶ እዚ እቲ ዘሎ ነገር ንኩሉ ሰብ ክበርህ ይኽእል እዩ ኣብዝያ ዘለኒ ወይ ከዓ ኣብዝያ ዝዛርብ ዘለኹ ዝኾነ ሓሳብ ዘለኩም ወይ ዝኾነ ክትብልዋ ዝደልዩ ሰባት ኣለኹም ንዓይ ኣብዝያ ክትድውሉ ትኽእል ኢኹም ካብዝያ ግን ሕቶ እንተላትኩም ክምልሰልኩም ይኽእል እቲ ሕቱኹም ዝኾነ ሰብ ማለት እዩ ዝኾነ ሰብ ርእቶ ጥራሕ እንዳይኮነ ሕቶ ዘሎ ሰብ ኣብዚ ናተይ ማሴንጀር ይድውል ደው ኢሉ ከዓ ካሓተኒ ይኽእል እዩ ማለት እዩ ካሓተኒ ይኽእል ኣነ ከዓ ክምለሰሉ ናይ ግድን እዩ ክምልሰሉ እዮ ካብዚያ ዝዛረቦ ዝነበርኩ ሰምዑኒ ሰምዑኒ ዝነበርኩም ሰባት እንተለኹ ማለት እዩ ትድውል ትኽእል ኢኻ ደውል ኣብዚያ ዝሕታ ዝነበርኩ ወይከዓ ዝዛረባ ዝነበርኩ ዝኾነ ናትካ እንተለካ ብፅሑፍ ኣይቅበለካ ኣብዚ ሰዓት እ ደውል ተሓተኒ እንተደሊኻ ደውሉ ኣብዚ ናተይ ማሴንጀር ደውሉ ማሴንጀር ደውልኩም ከዓ ታሽሙ ከበኩም ማለት እዩ ሃየ ኦረድይ ታሽሙ ግበር እንታሽሙ ግበር ደውል ከምቲያ ዝብለኩም ዘለኹ ደዊልካ ተሓትት ትኽእል ኢኻ ደዊልካ ኖ እዚአን እዚአን ጌጋ ነይረን እዚአን እዚአንካ ክትብለኒ ትኽእል ኢኻ ጌጋ ክትብለና ይትኽእልኒኻ ለኣኑ እቲያነ ዝተዘረብክዎ ዘረባ ወላ ሓንቲ ጌጋ ስለደይነበራ ማለት እዩ ጌጋ ካ የብላ ሳኻ ንኩሉ ሰብ ታሽሙ ክኸውን ይኽእል እዩ ዋዓለይኩም ሰላም እያ በቃ ከምቲያ ዝበልኩ እዩ ከምቲያ ዝበልኩ እቲ
እንታዮም እቲያን ህዝቢ ዓፋር ይደልዩ ዘለዉ እዚአን ኣብዚኣ ኮፍ ኣቢለን ዘለኹ ነገራት እየን ካሊእ ወላ ሓንቲ ኣብቲ ገዛ ዓዱ ብነብሱ ክመሓደር ብነብሱ ክውስን እቲ ናቱ ፀጋታትካ 75% እቲ ክትቀመላን ክዘርአላን ክሰርሐላን እቲ ኩሉ ነገር ከምዚ የብሉን ከምዚ ክኸውን ኣይክእልኒ ወይ ከ ከምዚ ምርጫ ክትህብ ኣይትኽእልን ኢኻ ምርጫኻ ኣይኮነን ምርጫኻ ኣይኮነን ንዓያ ኒኻ እንታይ ከም ዝደሊ ወይ ከ እንታይ ይሓስብ ኣነ ዝፈልጥ እምበር እስኻይ ትፈልጠለይኒ ኢኻ ወይ እስኻይ ትመርፀለይኒ ኢኻ ኖ ሬድ ሳዕፈር ኣሮን ዓርኬ ደዊ ኢልካ ትካሕተኒ ፅቡቅ ነይሩ ሰለሞን ደዊ ኢልኩም ዝተሓተሉ ፅቡቅ ነይሩ ለኣኑ ኣነ ይሰምዓኩም እቶም ሰባት ይሰምዑኩም ማለት እዩ ኣራይ ፅቡቅ ነይሩ ምተራዳዳእና ብከምዚያ ዓፋር ዓዲ የብሉን ኣፈወርቂ ያ ክኸውን ይኽእል እዩ ከምቲ ኣሰባት ዝብሎ ዓዲ የብሉን ክኸውን ይኽእል እዩ ኣብ ማሰንጀር ሃይ በለኒ ሃይ ኣብ ማሰንጀር በሉኒ ወይ ከዓ ማሰንጀር ደውሉለይ ክድውለልኩም ኣውኻ ኢለኩም ኣነ እቲ ናተይ ነጥብጣት እትኮፍ ኣቢለልኩም ዘለኹ ካብ ርእሰይ ወይ ከዓ ካብቲ ናተይ ዳሽሙ ይኮነን ሓደ ደው ኢሉ ኣሎ ሄሎ ሄሎ ዳሓን ዶ ሰላም እዩ ሰላም ንሓንዲ ዋኸኒ ኣለካ ሰላም እዩ ንኩሎም ኣብቲ ስታይ ዘለዉ ምታኸብ ላይ ፊ ዘለዉ ንኩሎም ሰላም በለላ ብሓባር ሰላም ካልእ ግዜ ቦታ ከይሕዘርካ እቲ ሓሳብ ኣምፂኢካ ዘለካ ኣዝ ኣገዳሲ እንዲ ንሕና ወዲ ዓፋር ዓርኪ ካልእ ዘይኮነት ንሕና ዝያዳ ንኣና በታቲንና ናብ ዘይከውን ዘዛርበና ዘሎ እቲ ስርዓት ኣብ ሃገርና ዘሎ እንዲ ተረዲኻኒ ስርዓት ኣብ ሃገርና ዘለዩ ንሕና ናይ ብሄር ፀገም የብልና ናይ ዓለት ፀገም የብልና ናይ ኣውራጃ ፀገም የብልና ፀገም ግን ስርዓት ኣብ ሃገርና ዘሎ በዚ እንዳፈላለየ ንዓና እወታትነና ዝኾነ ሰብ ኣልዕል ኣቢሉ ንወዲ ዓፋር ክፀርፍ ኣልዕል ኣቢሉ ንወዲ እግርኛ ክፀርፍ ንወዲ ሰባ ክፀርፍ ካክ ናይ ገዛ ንሱ መግለፂ ምኳኑ ክንፈልጦ ክንክእል ኣለና ካልእ እቲ ብኾነ ይኹን ነገር ንሕና ኩንሻብ ንድሕሪ ንሱ ንዘግማ ዚና እንታይ ኮይና ኣሎ መሲካ ልክ ኣብቲ ስርዓት ወዲቕዎ ዘሎ ወዲቕና ኣሎ ንባዕሉ ምክንያቱ እዚ ክንዛረቦ ዝግባዓልና ነገር ክንዛረቦ ዝግባዓልና ልክ ኣብቲ ስርዓት ወዲቕዎ ዘሎ ወዲቕና ኣሎ እዚ ዓባር እዚ ካብ ዝኾነ ካልእ ህዝቢ ከበሳ ህዝቢ ትግርኛ ህዝቢ ጋሽባርካ ህዝቢ ብልን ሳሆ ሓሪሱ ዝበልዕ ብክራማት ብክልተ ክራማት ዝጥቀም ህዝቢ ዓፋር ግን ሓንቲ እታ ክረምቱን ባሕር እንታ እታ ባሕርያ ባህርያ እዚኣ ንድሕር ተዓፂ ሰብ እዚ እንታይ ይኮና ኣሎ ከምዚ ልጓም ጌርካ ዝዓሰርካዋ በቕሊ ተዓሲሩ እዩ ዝነብር ዘሎ ብጢሞትን ኣነዳ ጭንቅን ኣነዳ ፍቃይን ይኸውን ዘሎ ተረዲኻኒ እዚ ኩሉ እዚ ከዓ መናምሲዎ እንተረኣልና እትረሳሕ ስርዓት ኣብቲ ሃገርና ዘለዉ እቶም ረሳዓት መራሕቲ ኣብቲ ሃገር ዘለዉ እዩ ሕትር ዝበለ ንሕና ብዓፋር ፀገም የብልና ብዓፋር ተዓሽምና ኣብ ዓፋር ሓደ ክነግረካ ሰብ በቢ ቋንቁን በቢ ክሳይን ተመሓዲሩ ከይከይድ ማእከላይን ተዓሽሙ ጌርካ ተመሓዲሩ ከይከይድ ንቱ ዝደልዮ መንገዲ ከይከይድ እስርዓት ኮፍ ኣቢሉ ሓኒቁ ሒዝና ኣሎ ከይንሰማማዓስ
ተሰማሚዕና ዝበሃል ነገር ኣሎ ንኣና ተሰማሚዕ ኣይገብረና ማለት ካልኣይ ንሕና ነቲ ዘሎ ስርዓት ንክንዓልድ ኣለና ላዕሊ ታሕቲ ንብል ዘለና ካብ ሃገርና ገዲድና ወፂና ዘለና በ ንሕና ናይ ብሄር ፀገም የብልና ናይ ኣውራጃ ፀገም የብልና ሓንቲ ኣነ ክብለካ ዝደሊ ነብሶ ወከፍ ህዝቢ ኤርትራ ኣብታ ኤርትራ ዘሎ ቶም ሸመንተ ብሄር ዘሎዎም እታ ኤርትራ ፀገም ኣለዎም ናይ ምርድዳእ ፀገም ኣለዎም ናይ ኣውራጃ ፀገም ኣለዎም ናይ ሃይማኖት ዝብል ሰብ ሓሳብ ጥራእ እየ ዝብል ሓሳብ መግለፂ እዩ ንዝኾነ ሰብ ክዝልፍ ንዝኾነ ሰብ ኣልዕል ብሉ ንኣሽሙ ዝገብር ናይ ገዛ ነብሱ መግለፂ መንነቱ ጥራእ እዩ ዝገልፅ ዘሎ ሰብ ረዲኻን ስለዚ ሕጂ ንሕና ሓንቲ ክንብላ ዘለና ንዳዕባር ኣነ ናባት ኩሉ ሻብ ኢካተለካ ክንደ መዓልቲ እውን ኣድምስበልኩካ እውን ኣይተቐበልካ ኒርካ ኦረዲ ሕጂ እንታይ እየ ክብለካ ዘለ ኣነ መሲልካ ንሕና ብሓደ ሓደ ውዱቓት ሰባት ክንዛረብ ኣይግባኣናን እዞም ውዱቓት እዚኦም ሰባት እዚኦም በቲ ስርዓት ተላዒኹም ዝዛረቡን ንኣነ ክበታትን ዝገብሩ ጥራይ ሓደ ክንርዳእ ዘለና ነብሲ ወከፍ ወዲ ዓፋር ንነብስኻ መሲልካ ጥራሕ ክከይድ ኣለካ ንነብስኻ መሲልካ ንስኻ ንኤርትራ ከመይ ገይረ ክሰርሓላ ኢልካ ደቃ ተሓስቦምካ መጀመርያ ንነብስኻ ውፉይ ምዃንካ ክተእምን ኣለካ ብድሕሩ ከዓ ሃገራዊ ምዃንካ ክትኣምን ኣለካ ኣብዚኣ ጥራይና ክንሕዝ ዘለና ካብዚ ነኮርሕና ርሕቕና ጠፊእና ዘለና ሃገር ስጋብዚ ሰዓት እዚ እውን ክፀንሐ ይግባኣኒ እዩ ሰብ ንነብሶ ወከፍ ሰብ ተጓራሪሑን እቲ ስርዓት ከዓ ኣብ መንጎና ኣብ ውሽጢና በስላም ዶ ብብሄር ዶ ብቋንቋ ዶ እንዳፈላለየ ንኣና እንታይ ገበርና ኣሎ ከምዘይ ንሰማማዕ ገይሩ ሰሪሑና ኣሎ ንሕና ግን ነዚ ኩሉ እዚ ክንበትኩ ኣይከኣልና ረዲኻን ኣነ ልዕሊ እቲ ህዝቢ ክርስትያን ህዝቢ ወዲ ዓፋር ኣነ ንኣይ ብክብሪ እንተደኣ ሒዘ ኣብ ገነዚ ሓደ ዓይነት ጉዕዞን ሓደ ዓይነት መገዲ ኢና ነርናሕና ዝኾነ ነገር ከዓ ዘረዳዳእና በቢ ቋንቋና በቢ ክስታናን ከዓ ንኸይድ ነርና ረዲኻኒ ኣብዚ ሕጂ ኣብ ደገ ወፂኻ ካብ ዓድኻ ተሰዲድካ ወፂኻ ኣብዚዩ ኣነን ወዲ ዓፋር ዘየድሊ ክዛረብ ወዲ ዓፋር ንኣይ ዘየድሊ ክትዛረብ መን ፈቂድልና መን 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 ኣነ ከምኡ ክዛረብ ኣብቂድና ሓደ ክንርድኦ ዘለና ካብቲ ክንገብሮ ዝግባኣናን ክንሰርሖ ዝግባኣናን ወፂኢና ንኸይድ ስለ ዘለና ኣብ ምንታይ ውጥቕና ኣለና እንተደኣ ኢልካ ኣብቲ ልክዕ ስርዓት ዝኸዶ ዘሎ ከይዲ ኣብኡ ወዲቕና ናይ ብሄር ፀገም የብልና ናይ ኣውራጃ ፀገም የብልና ኣነ ነብሶ ወከፍ እተን ኣብ ኤርትራ ዘለዋ ሸሞንተ ኣውራጃ ግዜ ፈታ ራሻይድ ኣይፈልጣን ኣነ ናይ እሳያስ ኮራኩርዮም ራሻይድ ኣነ ኣይፈልጠም ክፈልጠ እውን ኣይደልኒ ንህዝብና ዘጥቡ ንህዝብና ቆላሚት ህዝብና ብእሳያስ ገይሮም ንስግረዶም ንኣረማዊ ኣደዳ ስቃይ ኣውሪዶምና ዘለዉ ሰ ባዕለ ንኦም ከም ብሄር ኢሎ ቆፅሮ ማይክእሉ ናብያት እዚ ኤርትራ ዝህቦም ናቶም ርታ እዩ ኣነ ኮሉ ኣይክእልን ኩሎ ኣይደለ ብናተይ ርግድ ኣ ኣነ ዘርገ እተን ሸሞንተ ብሄር ዘለዋ ቲ ሃገር ግን ወልዓን ፀገም ዘ እዚ ብዓፋር እዚ በታ ዝነብራ በታ ዝወፍራ በታ ዝሓሳ እንድሕሪ ክትከዶ ዘይትኽእል ኮንካ በታ ዝምሃራ ቋንቋ ክትከዶ ዘይትኽእል ንድሕሪ ኮንካ እዚ ከመይ ጌርካ ከ ሃገራዊ ኢልካ ብፀቕትን ብዘይከውን ኣመራርሓን ክንወርሖ ንድሕሪ ኮንካ ከመይ ጌይሩካ እቲ ህዝቢ ንዓኻ መሲሉ ከይዳ እዚ ንሕና ጠፊእና ዘሎ ቲ ሃገር ነዚ ክነምልስ እንድሕሪ ኮይና ግን ንሕና እንታይ ክንከውን ኣለና ብኣስላማይ ክዛረብ ኣይግቡእን ብክስታናይ ክስታናይ ክዛረብ ኣይግቡእን ናይ ሓባር ሓሳብ ናይ ሓባር ርዲት ሒዙ እቲ ስርዓት ገይርዎ ዘሎ ገይርዎ ኣሎ ንዎ ክንበትኮ ጥራኢና ንሕና ክንጠንደላ ንዎ በቲክና ንነብስና መሲልና ክንከይ ካልእ ዋ ሓንቲ ዝኮነ ፅግምልናዮም ሃይለ ሓወይ ነቲዮም ካልኦት ዕድል ክህብ እንደገና ክደቅስ ዞም ክታሽሙ ገድፈኩም እየ ግን እቲ ክብላ ዝደሊ ዝነበርኩ እዘን እየን ኣነ ኢለካ ናዝያ ስርዓት እዛ ብ ኤርትራ ዘሎ ሃይማኖት የብሉ ብሄር የብሉ ቋንቋ የብሉ ናቱ ናይ ገዛ ስልጣኑ እንተደ ኮይኑ እዚ እዩ እቲ ታሽሙ ገብረና ዘሎ ማለት እዩ እምበር ኣብ ኤርትራ እዚ ሕብረተሰብ እዚ ፅቡቅ ኣሎ እዚ ሕብረተሰብ እዚ ካብ ሰላም ይነብር ኣሎ ዝበሃል ሕብረተሰብ የለን እትዮም ብምሎም ኣብ ኤርትራ ዘሎ ሕብረተሰብ ተጨኪኑ ተጨፍሊቁ ትሕቲ እዚ ግዝኣት እዚ ይርከብ ኣሎ እዚ ከዓ ንኩሉ ርዱእ እዩ ማለት እዩ ወፅዕና ግን በበይና ወፅዓ ኣለና ወፅዕና ንፋለጥ እንተኮይና እዩ እቲ ነገር ክፍታሕ ይከኣለሉ ወይካ ዝዛርበሉ ኣነ ዕጂ ብዛዕባ ኩናማ ክዛረብ ኣይክእልኒ ብዛዕባ ትግርኛ ክዛረብ ኣይክእልኒ እቲ ኣነ ዝፈልጣ ኣብ ኤርትራ ዘሎ እትዮም ዓፋር ኣብ ኤርትራ ዘለዉ ውሕዳት ይኹኑ ብዙሓት ይኹኑ ናቶም ክዛረብ እየ እቲ ካል ናቱ ክዛረብ እዩ ተደሚሩ ውፅኢትና እንታይ ይኹን ኣለዉ ወፅዓና ናይቴን ሓደ ሕብረተ እዚ ይወፅዓና ዘሎ መን እዩ ኤሽያስ እንተኮይኑ ብከመይ መንገዲ ክእለ ዝከኣል በዚ እዩ ትረዳዳ
በቃ እዚያ ናርዴት ያ ንሱ ተሓቢ ኢለ ንዝኸይ ዘሎ ብሄራት የንድን ክሓደ ክንርድኦ ዘለና ወዲ ዓባር ኣርከ ኣርባዕተ መጥቦን ገብረና እሰያት ኣብዘን ሸሞንተ ብሄር እዚአን ተሓቢኡ ይኸይድ ኣሎ ሓንሳብ ንትግራይ ምስ ትግርኛ የባእሶ ንትግርኛ ምስ ትግራይ የባእሶ ንሳሆ ምስ ዓፋር የባእሶ ዓፋር ንሳሆ የባእሶ ንሱ ብዚኦም እንዳተሓብ ኸይድ ኣሎ ሓደ ክንርድኦ ዘለና ንሱ ዝገብሮ ዘሎ እንተር ኣነ ደግም ኮይና ግን ንሕና እንታይ ኮይናና ደለይቲ ሰላምን ፍትሕን ኣይኮናን ዘለና ዕቅር ዝበል ሽክራን ታንክ ዩ ሓዚ ነዚ በቲሕና ንሕና እንታይ ኢና ክንገብር ዘለና ንሓንቲ ርዲ ንሓንቲ ኤርትራ ክንሓስብ ኣለና እዚ ማሊ ትግራይ እዚ ናይ ብሓቂ ኣኸ ምልእቲ መኣዲ ህዝቢ ትግራይ ፍቅሪ ኣብ ትግራይ ገንዘብ ኣብ ትግራይ ሓድነት ኣብ ትግራይ ኣብ ኤርትራ ርእ በሰለስተ ዓመተይ ተቐሚጠ መዓይኒ ህዝቢ ትግራይ ረኺብዎ ዘሎ ረክበቲ እንታይ ቀላኢና ኣይንከቦካት ብኣነ ሃይለ ሓቢብና ኣብቲ ኣብዘይመልኮቶ ኣትዩ ያ ኣብ ካሊእ ከይከደኒ ኣብቲ ታሽሙ ክገብር ኣብቲ ናተ ዘለኹ ኣብቲ ትግራይ ረኪቡ ዘሎ ማንም ሰብ ዝድግፍ የለን ሕማቅ ረኪቦም ረቢ ታሽሙ ይግበረሎም ሃይለ ሓወይ ካሊእ ንብሎ የብልና ሕሊካ ኣይ ንድግፍን ኢና ከም ዓብደላ ኣና ይድግፎን እየ ታብለላ ላኣኑ ሕብረተሰብ ስለ ዝኾኑ ኣብ ልዕሊኦም ወሪዱ ዘሎ ነገር ረቢ ታሽሙ ይግበረሎም ጥራሕ ይብል ታንክ ዩ ሃይለ ያቀነሉ ሃይለ ሓወይ ኣብሸርከ ብዛዕባ ሰኪ ኣብዚ ሓንቲ ሰብ ኣላ ወ ሓደ ሰብ ኣሎ ዳንኤል ግርማይ ዳንኤል ግርማይ መርሓባ ሰማና ዳኣፈር ወይ ሰምዓካ ኣለኹ ኣነ እንታይ ክብለካ ደል ከምዚ እዚ ሓውና እውን ክዛረብ ፀኒሑ እንድዩ እቲ ስርዓት ንብሄራት ከፋፊሉ ገለገለ ባዕልካ እውን ትዛረብ ኣለካ ትዛረቦ ዘለካ እቲ ስርዓት ሃይማኖት የብሉን ብሄር የብሉን ክብል ኣለካ ሕጂ ገራጮኩም ከም ዘሎ ትርድኦ ኣለካ ቀዳማይ ነገር ካልኣይ ካታይ ምስሊ ኤርትራ ናይ ኩሉ እያ ናይ ትግርኛ ናይ ብሌ ናይ ዓፋር ናይ ሳሆ ናይ ሕዳር ናይ ኩናማ ናይ ኩሉ ትሸዓተ ብሄራት ሰብ ይኮነ ኣብዚ ትሑት ደረጃ ወዲቕና ኣብ ትሑት ዝኾነ ዘረባ ኣይንዛረብ ሓበራዊ ሓሳብ ተሎ ሓበራዊ ሓሳብ ንሃገር ካ ወድኽል ብርሃባ ዳንኤል ኦኬ ድሓን ፀገም የለ ኣነ ክሓተካ የ ኣሎ በለኒ ኣነ ፀገም የብለ ደጋፋይ ኮንካ ናይዚ ወይካ ኣቢልካ ኢትስ ኦኬ ፎር ሚ ፀገም የብሉን ኣብዚ ናተ በፂሓ ክትዛረብ ትኽእል ኢኻ ኣራይ ኣብቲ ያ መጀመርያ ዝዛረበላ እዎ ኖ ኣብቲ ዝዛረበላ ዝነበርኩ ሰሚዕካ ንዳካ ፅቡቅ ጌርካ መጀመርያ እሱ ሕጂ እቲ ታሽሙ ዘሎ ማለት እዩ እንታይ ኢለ ኣሎ ኖ ትጋጌ ኣለካ በለኒ ንዓይ ኣብኡ ደው ክብለልካየ ማለት እዩ ሕራይ መጀመርያ ብዛዕባ ህዝቢ ዓፋር ኣብ ኤርትራ እትዮም ኣብ ኤርትራ ዘሎ ሕብረተሰብ ኤርትራ መሬቶምን ዓዶም ምኳኑ ይፈልጥ እየ ኣነ ክዛረበላ ዝኽእል ከም ሓደ ወዲ ዓፋር ኣብቲ ኤርትራ ዘሎ ሕብረተሰብ እዩ ክዛረብ ብዛዕቦም እዩ ክዛረብ ብዛዕባ ኩናማ ክዛረብ ኣይክእልኒ ብዛዕባ ረሻድያ ብዛዕባ ትግራይ ብዛዕባ ናራ ካልኦት ሰባት ክዛረብ ኣይክእልኒ እዚ ክዛረበላ ዝኽእል ንዓይ ካብቲ ቦታካ ይኮነ ትገብረ ንሕራይ ኣኑ ኣነ ንስኻ ነፈላለዩና ብሓሳብ እጂ ኣነ ዝዛረበሉ ወይከዓ ዝቃለሰሎም ወይከዓ እቲ ዝሓተሎም ዘለኹ ንህዝቢ ዓፋር እዩ ህዝቢ ዓፋር ይብል ኣለኹ ኣነ ኣብ ኤርትራ ኮይኑ ኣብ ሰለስተ ቦታ ኣለው ድሓን በብሰለስተ ኣብቲ ዘብቦቶም ናተ ፀገም ኣይኮነን ኣብ ጅቡቲ ዘለዎም ናቶም ፀገም ኣለዎም ናቶም ጉዳይ ክፈትሑ ይኽእል እዮም ኣብ ኢትዮጵያ ዘሎ ጉዳይ ኢትዮጵያ ይግበር ኣብ ኢትዮጵያ ቀሲሉ ክፈትሕ ይኽእል እዩ ኣነ ያ ዘዛርበኒ ወይከዓ ዝዛርበሉ ብዛዕባ ኣብ ኤርትራ ዘሎ ሕብረተሰብ እዩ እዚአን ሰባት እዚኣ ከረምቲ የብሉን ኩሉ ግዜ ማንም ሰብ ዝፈልጥ ደንከል ሃሩሪ ፀሓይ ወላ ሓንቲ የብሉ ሓንቲ እንኮ ጥራሕ ዝናበሩላ እዚኣ ባሕሪ እያ ሓደ እዚ ባሕሪ እዚ ክገፉ ደይከኣሉ ክሰርሑላ ስለ ደይከኣሉ እዚ መንገዲ እዚ ከዓ ታሽሙ ኮይንዎም ማለት እዩ ሓደ ካልእ ብቆንቆም ኣብ ገዛ ዓዶም ብኣስተርጋሚ ዝመሓድሩ ዘለዉ ህዝቢ ዓፋር ጥራሕ እዮም 99 ዓፋር እዮም ዝዛረቡ ትግርኛ ይክእሉ ዓረባ ይክእሉ ካልእ ይክእሉ ብጀካ እትያ ቆንቆም
ሓንቲ መዓልቲ ብህዝቦም ብናቶም ተመሓድሮም ደይፈልጡ ሕብረተሰብ እዮም። ሳልሳይቲ ክሳብ ሕጂ ኣብ ትሕቲ ገረብ ዝመሃር ዘሎ ሕብረተሰብ ዓፋር እዮም። ራብዓይቲ ኣስመራ ተሃሪማ ብምሳኢል ብትግራይ ኣስመራ ሃሪማ ኢላ ክዳኖም ጨርቆም ዝደረብዩ ሰባት ነይሮም። ኣብዚ ህዝቢ ዓፋር ግን ካበይ ዝመፀ ሚሳኤል ደይፍለጥ ምስተሃረመ ግን ልዕሊ 25 ጀላቡ ኣብ ዕዲ ክጠፍኦ ከለዉ ግን ዝተዛርብሎም ሰብ የለ። ልዕሊ 250 ዝኸውን ደቂ ዓፋር በብ መዓልቲ በብ ግዜ እዩ ኣብ ባሕሪ እንዳጠፍአ ብኢማራትን በቲ ናይ ቀራሲና ገይሮም ዝተዛረበሎም ሰብ የለን። ሰላማዊ ሰልፊ ወፂና ኣይ ናይ ደቂ ዓፋር እዮም ተባሂሉ ሸለል ኢሎም ሰሚዓኒ። እዚን ነገራት እዚን እየን ዛረብ ነይረ። እዚን ነገራት እዚን ከዓ ዓብደላ ኖ ትጋግ ኣለካ እዚ ሓሶት እዩ በለኒ ኣብዚኣኻ ንዛረበ ንስኻ ትፈልጥ ዲኻ ዓፋር ኖኖ ዓፋር ብኣስተርጋሚ ካብ ዝነብር ዘሎ ትፈልጥ ዲኻ ዳንካልያ ወይ ኣይትፈልጥ ኒኻ በለኒ ኣብከምቲ ስኻ ትፈቱ ኣብ ደቡብ ቀይሕ ባሕሪ ብዓፋር ካም ደይኮነ ዝመሓደር እዚ ተኣምንሉ ዶካ ይተኣምንሉ መጀመርያ ስማዓኒ ሃይቢዳኒ ክሰምዓካየክሰምዓካየኣብሸዘይቅመጥ ክሰባት ነገርኒ ከለካ ንዓይ ሕጂዚ ሓድሽ ቃል እዩ ሓድሽ እዝኒ ካበካ ሰምዑ ኣለኹ ኦኬ ተቐቢለካ ኣይማሰብቲ እዩ ናቱ ስ ወዲ ዓፋር ኮንካ ብቀረባ ስብራካ ዲካ ወዲ ሓወቦካ ወዲ ሙካ ደዊልካ ዳኒ ኣነ ነይረ ኣላ ኣነ ኮ 211 ወፂእ ካብ ገዛይ ኣነ ኮ ነይረ ኣብቲዓዲኣነ ብለካ ኣለኹ ካብ ናፅነት ኤርትራ ጀሚሩ ክሳብ ኣብዚ ሰዓት እዚ ደቂ ዓፋር ብዓፋር ተመሓዲሮም ኣይፈልጡን እዮም ብቆንቆም ተመሓዲሮም ኣይፈልጡን እዮም ተረዲካ ሕጂ ኣብ ሕርሲ ዝሞቱ ኣብ ሕክምና ከድካ ብኣስተርጋሚ ቤት ትምህርቲ ከድካ ብኣስተርጋሚ ኣኼባ መፂኻ ብኣስተርጋሚ እዚ ኩሉ ነገራት እዚአን ዝግብር ዘለዎ ተረዲካ ሕጂ እዚ ኣሎ። እንደገና ከምቲያ ዝበልኩ ከረምቲ የብሉን ዳንካልያ እቲ ክሓርስዋን ከብሉላ ዝኽሉ ባሕሪ እዩ ባሕሪካ ተዓፅይዎም ተረዲካ ሕጂ እዚአን ነገራት እዚአን ሲ ክዛረብ ከለኹ ንምንታይ ነትዮም ካልኦት ሰባት ቀጨውጨው ዝብሎም ኣይድኖ ኣይርድኣኒ ኣነእንታይ ምስሊካ ሕጂ እቲ ኣነሲ እንታይ እያ ክብለካ ደለ ምናልባት ባዕልካ ተዛረብካዮ ዘረባ ካብቲ ዝተበገዝካዮ ኩሉ የቕበለካ እቲ ጓነፈካ ትዝረእኻዩ እቲ ዝሰማዕካዩ እቲ ሕጂ ንሰምዖ ዘለካ እውን ካብ ብቐረባ ሓዊካ ሓብትካ ክሳብ ድኾነ ኣነ ቅበሎ ክኽእል እዚ ሓሲኻ ኣይካሕደካኒ ወይ ንስኻ ተጋጊኻ ኣይብለካኒ ምናቱ ኣነ ጠቐማጣይ ዓፋር ኣይኮንኩን ኣነ ጠቐማጣይ ከረን ወዲ ከረን እዩ ኣነ ተርድኻማ ግን ኣነ እንታይ እያ ክብለካ ዘለየ ኣብዚ ግዜ እዚ እዚ ሰብ እስኻ ብዓፋር ክትዛረብ ፅቡቕ እዩ መሰል ኣለካ ወዲ ዓፋር ኢኻ ትረእኻዮ ክትዛረብ ትኽእል ኢኻ እቲ ሰብ ግን ኣብቲ ተቐባልነት ከም ዝበልካዮ 80% ዝፀርፈካ በዝሕ ስለምንታይ ይፀርፈካ ቴርካዮ ብዚ ትግራይ ዝመፃና ሕማም ካ ኣሎ ኣነ ወዲ ትግርኛ እየ ግን ኤርትራዊ እየ ኣነ ኤርትራዊ ምካነ ይፈልጥ ወዲ ኩሉ ብሄር እዩ ኮይኑ ሰብ ዝፈልጥ ተረዲኢካኣላ ግን ብትግራይ ዝመፅእ ሕማም ካ ኣሎ እጂ ዝሓወይ ክዛረበካ ፀንሐ ዘረባ ሲ እቲ መንግስቲ ትስርዓሲ ኤርትራ ትሰብሲ ገሊኡ ንትግራይ ገሊኡ ንዓፋር ገይሩ ዝመቃቂልዎ ኣይ ኣብ ከምዚ ጌጋ ኣሎ ኣብ ከምዚ እቲ መንግስቲ ኤርትራ ወይከዓ ህዝባዊ ግንባር ከምዚ ገይሩ ንሰብ ኣይመቃቀልን እዩ እቲ ዝመቃቅል ዘሎ ባዕልኩም ትርእይዎ ኣለኩም ካብ ወያነ ወይከዓ ካብ ትግራይ ተበገሰ ስነሓሳብ ወደ ትግርኛ ሎ ንዓካ እንታይ ፅሑልካ ኣለዎ ብቦ ኣለኩ ከዓ ነዚ ተሓተ ሲ ዓፋር ዶ መሬት ኤርትራ መሬትካ ይብሉካ ኣሉ ብከመይኩም ኢሎም ካ ስለምንታይ በዓል ካሪካረ ጀጋኖ ዘይኮኑ ክንደይ ጅግነት ዕሊፎም በዓል ካካይ ንባዕሎም ክንደይ ጀጋኖ ዕሊፎም ንንስ እዮም ክንደይ ጀጋኖ ንብለዎ ደቂ ዓፋር ግን ከመይ ገይሮም ከምኡ ፅሑፍልካ ኣሉ። ስለዚ እስኻ ወዲ ዓፋር ኢልካ እቲ ዝረእካዮ ብቕንዕና ብሓቅነት ትመፅእ ከለካ ሎሚ ግን ዝኣተወ ሕማም ኣሎ እቲ ዝኣተወ ሕማም ካ እንታይ እዩ ኩሉ ሰብ ኣብ ሓንጎሉ ከምዚ ፍሉይ ታሪክ ዝሰርሐ ኮይኑ ትስምዖ ወዲ ትግርኛ ፍሉይ ታሪክ ዘለዎ ወዲ ትግራይ ፍሉይ ታሪክ ዘለዎ ወዲ ሰባዊ ከምኡ ወዲ ሓደ ሎ እዛ ኤርትራ ኮ ብኩሎም ብሄራት እያ መፅያ ገለ ፀገማት ኣለዎ ከም ስለ ዘለካ ኦኬ ፀገማ እዚ ንክፍታሕ ሓደ ሶሉሽን ክደል ትኽእል ኢካ ብከመይ ክፍታሕ ክእል ንስኻ ንሕርዳ ሓደ ድግና ተቃላሳይ ረአ እንተለካ ኮይኑ ምስከመካ ዝኣመሰሉ ሰባት ኮንካ ብዙሕ ነገር ክቂሮ ትኽእል ነገር ኣሎ ብውድብ ደረጃ ብዕላማ ደረጃ ብሕቡቅ ከማ ከምዚ ተገለፅካ ዘይኮነስ ብሴኩሪቲ ንስኻ ክትገብሮ ትኽእል ምስቶም ደቂ ዓድካ ምስቶም ኣሕዋትካ ምስቶም ስድራካ ብቀረባ ብደፈት መንግስቲ ተዓልዎ ዓቕሚ የብልካ ነቲ ሓደ ተኣኪቡ ዓቕሚ የብሉን ኩሉ ተመቃቂሉ ምሻሎ ዝተቋመ ዓቕሙ ሳብድ ኣለዎ ከምውልክካ ደንስኻ ወዲ ዓፋር ክትገብሮ ትኽእል ወላ
عقمن حد قال لك مش من عقاد مش عفار كينكا ولا نحن أوتم كترغمنا تقول سبات ويجي ولا بتفيسبوك دي خمسة فاير ترغمنا ذل كم زي حق وزنا دك عفار تحت قرب ما هارلو قال لك أزين بعد خاط بعد خاط غرود اللي خلوه تيم أنت من قصدك دوت يا خا مع ويلك حاجة كورا ميت عمل شد الكم زي كنت سألنا أنت من قصدك أي زار بكاني بوليتيكي أتو خام ياتو أبوليتيكي هم كان زار بالغاز السخاء أبتر نايتهم سدرا خاط دروخ بلان ويحوات كاط دروخ بلان مهارو لان دعرو بلان جزاء خاط زار بالغاز لذي أزغا نحرد أتمنى قصو قال إحنا ليكو برو اللقينو أتمنى قصو نحرد ترجمان دم هركوينو سخاون تأتيب كا وي مستم بعقاد مستوى تأتيب كا نحرد أتمنى قصو تعلون كيرون ديك ألقا غاب عقد شان أستحادن كسا حجي أسرت عمد نحرد أوجه ديكا وينو قومي كاون سدرك قومي كاون تمنى قصو كمزل وقصو سدخي إلا تاها كبرت خين كمزغماي أو هاجر أونت أدير ترى أونت أو تعزيك أخا أمن سب أمينك ها 5 يورو ما 100 يورو أواتهم نزوم سدراجيهم ترجع لك نزوم كم جاجيهم زي يوتيوب يومي أبى سمارة تكبر دول يوتيوب تاريخ هاي زي يخوض نخرن خدو سمارة خدو باتع خدو نمتع أب عفار أب جلدي وردو نمتع دك عفار سدي فطور فطيرهم زي يوتيوب كيدم دك عفار بقام قات رينيا مهار لو دك عفار سلاح يجيب ترجمان خدو لو أم أب جزع عبدو كنا جينا بسرعة كنا تاريخ بسرعة كنتي هاجر دم تفاسسون مسوا قدكم تخافون سرابيتي لومي ابتح تقرب كاين مهار لو قلت ود خالي قا غزا خوين مهار لو مو راح تاب قبر لو اجا ميتب تقبر لو كو لو من شقت رادي كون كاسي كوم غير كاون كو سبت لالي خالي متاجم بعد تبو بعد قلت وصل لو زوم فري فري تقولوا تطوان نور طفو ديهم سفا علي قداد نبرم قديهم نبر شون كان تقال دي انت خاص سوا واتو كولو بعض مو قتيمي 300 شلس 4 تحزن لو كم زعين تعب تقم نحرا لو كم زعين ود قبر تخيل قبر لومي اجينا دول الحمام بعد خاطر يلا تغري تغري انت باخر مش بس اسي لا اجيب لنا نقول انا ود غيرني تغري مساي مع اليوم انا ود مستغري يا عبي اوريدي ولا ابوي هذا تغري انا مستغري يا عبي ولا مسلاني يا عبي انا جوت يكم يوم كن انا اسلامي انت مغارو انا العلماء مسكوت غرضو انا فوتو ايدو انا فوتو ايدو قريص دبا كان ودي ولا ايدو حريد دخل اكا انا فوتو مسلاماي انا لو مسلاماي تلاير كان سخا مع حربك غربنا معناته اسي انا مسي يا عبي انا عيدي عندنا جزاء هنا يستقبلكم نرفعه استفاء عليه عندك قبل سنة عندي أنا أبتعد درجة أتي ويأتناتي درجة أتي تسبب درجة أتي أي زار من هيك أو بشاري كم زعينة تجمع حرام لو غينو لو ما أتينا دول الحمام كاتريوس ولا خا حد دير بحسب حد ما تيجي تقول كارو دك عفار ده مسرار لو غادي دك عفار ده مريت على كادي بقى عفار مريت على لو ديو تقالي سو ديو انت أي جرو عفار تاريخنا عفار برد حدري مجمع مريت ترازم بيرو حيزو سحب يمهر مجمع مريت يفلت مجمع مريت شعوم سولتة حريو عربايتو مسؤولات أنا حدا بهير وين حدا حبرة سب شعو تدريو سخا مريت هالكان بركة تدريو بحري هالكان بركة شو عين زار حجي أنت أنا ببالي أنا تزر بخا خلي يقبله يقبله كمان سمعني خمسة عين زر فلان أنا حكا خلي سمعني خم يرتر أو زيجا زي ما يرتر حواتي مو خا كاب أفهم كاب أفهم كاب مريتهم كاب أوردهم كاب نستهم أتحس كاب سب قلعتهم تاريخهم عب عب مستنكراو يوتن بسرعه أبي يرتر دك عفار أب كم صفر حنو خلو أنا خمير تراو زيكا سمعاني جن أتفوت حوض خد أنا نحط أخوينا مس كما إذا أمو سلو سبات أنا اللي خوزي سخال لخا كم سخا مخا حسا حد سلاس أربعة سبات أقول لاتهم لا سينا نحن أنتاين نقبر كما يجرنا الرادة كندين واسا ولا شيء راح مش يميتيرو كم زي أجرنا بيتمرتغنا هانتينا أب كم زي أبوضا نمورو منا لأن إلتا كل سب إني إتكا خبر خلي تقول سير تراو خسعوا خلي لو ما كن سخال واسا لخا سخال سقمك عادي تقاو تيخال لخا أوكي سقمك هون سمعك سمك يلن درو سقمك هاي قلت كاكو حد ما تيتاو لك لك عفار انا مريت على لكم اللي بيرترا ننتا اذا تقراوي كنت غير تقراوي كنت خوفه اللي نحن دو كبارك هذا اللي كما يقولوا تقراوي حيفن على كبارك سلام انت ما كمي ملك ودي تقرا وتعب لك قال لي اسلام كان بكم قبل لهم يا دول كما يقول كما كبر سلام انت كم كبر له سلازي انت حساب كون قلت شنو كي يلو انت حساب كون افس ما كان يسرت الف دك سبيتي طب السفه عليه وتبات لاي لازم عرامه تستحق حنقول حزوم متيوم نتسب نتسمع اتسمعوا ابشروا ابحواتوا ابديوا ابوبوت ورده نغير كوكسنا وتصخلو درو في وتصو دعفار مخان قطرن عخ حجي كمسو واحد ولا كان هو دعفار مخان قطرن سلمتاي بتغاي ما تتحمام تاعك ولا كان تراث مني اسما غريف كحجه حاجه ترنيا وهي حد سلطنه بحال ندوصا كل سبع وقع عسلي سلمتاي عسلان تتحمام بو متير لو اجي اجي تقنزخا ونقصا تخلي تقنزخا تقصا كما عين السواد كما عين نفس السواد ك
كما خاينت غيرها يمانيتي حنقول نتي ناتو حرته سبن سمعهم سبات كيرو دغول سبات نزي غا زارد لك ويقات مز لك امر انا اجي جاوا تي خا مسرا اخو انا زاري بطني ولا ريكا او زاك زاري ريكا حتى ما عدون لايك تغون شير تغون ولا تحي بالكون هاي بلدنا يقن زاربا انا حفاد يكون تودد زاربا مش سمعك وسوا نو زياس كما رسي كنت الي انا اتي زاربا دلخا انا عايز بوغي عايز انت برتيب كان لك انا ونقبوله كم حساون مقصالي مش حاخ سرح خلي يقن ابكم زمتيخا الفي لك سبيتي تاريخ اما اصلا حبسوني عفار دي فوتو بالله انكم لك ثلاث حرف اكاد زي كوينو تم صفرون دلوغي سمعني ودعفا عركي انا غني اللي ياخذ ذاك شو ثانك يو للنفس ثانك يو انتهى لما زيلكم قلت انا قالك نفلت على كل جيزي ابزي مات يخاب قدم سبك الزهري بكتب الكل لها حما الله تبقى الله يس اي اكسبت ذات اكسبت جيرس لازم اخوي ابزي نزي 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 عفر بزي كانزو اخ قلت بزعب اخ الزهرب